1978 ዓመተ ምህረት በሆነ ምሰዋ የሚባል ቦታ ላይ ነበርኩ። 80 ኪሎ ስኳር ጎደለ ተብሎ አምስት ሰዎች ለስር ተዳረገና ሞት ተፈረደብን። ወታደር ቤት በኮሚቴ ሞት ሲፈረድብህ ምንድነው የሚደረገው? እንደዚህ ዝም ብሎ አይደለም የምትገደለው። ጦር ይሰበሰባል። ከሞት ፍርድ ማምለጥ እስከ አሁን ውጤታ ማስቆነበት ድረስ ጋርመንት ማኑፋክቸሪ ያለው ኤሌክትሪክ መኪና የመገጣጠም ፕሮጀክት ላይ ያለ የዳቦ ኦቨን መገጣጠሚያ ፋብሪካም ላይ ይሰራል። አሁን ደግሞ በቅርቡ ቤስት ዌስተርን ሆቴልን በሐረር እየገነባ ነው ያለው። በቅርቡ የሚያል ኃይለ ገብረስላሴ ሩጫ ህይወቴ ነው እንደምለው ወይ ሌላ እንደምለው፣ እኔ ደግሞ ቢዝነስ የኔ ህይወት ነው ብዬ ነው የምወስደው። እንደሚያከስረኝ ያወቅ አንድ ቢዝነስ ሰራዋለሁ። ይበቃ ምንም ይሁን ምንም በድፍረት ነው የምሰራው። በቡና ያየሁት ነገር በተለይ ግብጽ ነበረ። እኛ የተወሰነ ቡና ኤክስፖርት የምናደርገው በጣም የፔፐር ወርክ ችግር አለ። ያው እኛ ጋር ያለው ቢሮክራሲ ሌላም ከሀገር አለ፣ ያ ተመሳሳይ ነው። ያንን ቢሮክራሲ መቻል ነው የተሰጠን ስለሆነ መቻል ነው። ኦፕሬት ለማድረግ የቱ ሀገራት ነው የሚቀለው፣ የቱ ሀገራት ነው የሚከብደው? ከጅቡቲ፣ ከሱዳን እና ከኢትዮጵያ። ኢትዮጵያ ከባድ ነው። ኢትዮጵያ ውስጥ ስለተወለድክበት ስላደግክበት ነው እንጂ፣ ለምሳሌ ኢትዮጵያ ውስጥ አንድ ወረቀት ቢበላሽብህ ወዲህ ድንግጥ ነው የሚለው። ስለ ህይወት ምን ትላለህ? አንድ ዊዝደም ሼር አድርግ ብትባል። እኔ በዚህ በህይወት ውስጥ የተማርኩት ነገር ቢሆን ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላል፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ቢዞን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ቢዞን ሪል ስቴት ለተሻለ ኑሮ። ለኢንስታግራም ታጋር ግን እንዳትችሁ Buncho Coffee. ሰላም መሪዎች፣ እንዴት ናችሁ? የዛሬው እንግዳችን አቶ ፍቃዱ ይባላል። ጋርመንት ማኑፋክቸሪ ያለው የዳቦ ኦቨን መገጣጠሚያ ፋብሪካም ላይ ይሰራል። አሁን ደግሞ በቅርቡ ቤስት ዌስተርን ሆቴልን በሐረር እየገነባ ነው ያለው። በቅርቡ የሚያልቅ በቅርቡ ላውንች እያደረገ ያለው ፕሮጀክት መኪና፣ ኤሌክትሪክ መኪና የመገጣጠም ፕሮጀክት ላይ አለ እና በጣም የሚገርም የህይወት ታሪክ አለው። ከሞት ፍርድ ማምለጥ እስከ አሁን ውጤታ ማስቆነበት ድረስ ያለውን ታሪክ አብራችሁን ተከታተሉ። እንኳን ሰላም መጡ። እኔም በዚህ ስለጠራችሁኝ ከዚህ በፊትም የእናንተን ኢንተርቪው ከሌሎች ጋር ያደረጋችሁትን አይቼ በጣም ደስ ብሎኛል። የተለየ አይነት አሰራሬታችሁ መምጣታችሁ በወጣትነታችሁ እና እኔንም ዛሬ ስለጋበዛችሁ በጣም አመሰግናለሁ። በጣም እናመሰግናለን። እስቲ አቶ ፍቃዴ እንዴት ወደ ስራ ዓለም እንደገባህ፣ እንዴት ቢዝነስ እንደጀመርክ ንገረን። እስቲ ወደዚህ ቢዝነስ እንደገባህ ከመጀመሪያው ብንሰማ ደስ ይለናል። የተወለድኩት ያደግኩት ሐረር ከተማ ነው። የሐረር ልጅ ነኝ። እንደ ማንኛውም ልጅ ሆኜ ሐረር አድጌ ነው። ከዛ እድሜ ሲደርስ ትምህርትም ብዙ ስላልተማርኩ ወደ ውትድርና ገብቼ በ1970 ወታደር ተቀጠርኩ። ውትድርና ውስጥ አገልግዬ ምክትል አስር አለቃ ሆኛለሁ። ከዛ በኋላ በሆነ አጋጣሚ እስከ 1978 ግማሽ ድረስ እዛ ነበርኩ። 1978 ዓ.ም በሆነ ምሰዋ የሚባል ቦታ ላይ ነበርኩ። አጋጣሚ እዛ ላይ እየሰራን በዛን ጊዜ 80 ኪሎ ስኳር ጎደለ ተብሎ አምስት ሰዎች ለስር ተዳረግንና ሞት ተፈረደብን። 80 ኪሎ ስኳር ጎደለ ተብሎ እና ሞት ተፈረደብን። ቃኛው እስር ቤት ውስጥ እያለን በአጋጣሚ 79 80 ዓመተ ምህረት እንደገና መሰዋ
ተያዘች እኛ አስር ቤት ውስጥ ይያለን እኛ 81 ዓመት ምረት ሞቱን እየተበከረ መፈንቅለ መንግስት ደርግ አደረገ የደርግ ወታደሮች ወይተርግሞ ያኔ ነበሩ ጀነራሎች መፈንቅለ መንግስት ያደረጉ በአጋጣሚ ደግሞ እኛ እዛ አስር ቤት ውስጥ ይያለን 81 ዓመት ምረት ጀነራል ተሰገብረ ኪዳን መጣና የኛ ጉዳይ እንደ አዲስ ታየ እንደ አዲስ ይታይ ሲባል ጦር ፍርድ ቤት ይቀርቡ ተባለ። ጦር ፍርድ ቤት ቀርበን ትንሽ እንደተመላለስን 10 ዓመት ተፈረደብን። ሞቱ ተሻረነ። ያው ህይወት አጋጣሚ ነው እንግዲህ። ሞት ተፈርዶብ በቃ ለሞት ነው በለ። እነዛ ምን ያህል ጊዜ ነበር ያ ሞት ከተፈረደባችሁ የተቀየረበት ጊዜ ማለት? እሱ ነው 8 ወር ነው። ያቺ 8 ወር ምን ነበር ላይክ መታስበው ህይወትን አይ ቲንክ በተለየ አንግል ታያለ በያስባለሁ። እንግዲህ ወታደር ቤት በኮሚቴ ሞት ሲፈረድብህ ምንድነው የሚደረገው? እንደዚህ ዝም ብሎ አይደለም የምትገደለው። ጦር ይሰበሰባል። ጉድጓድ ይቆፈራል። ጦሩ በተሰበሰበበት እጅ ታስሮ ወደኋላ ተይድና ከዛ በኋላ እንደዚህ እንደዚህ አድርገው እንደዚህ እንደዚህ ያጉሎ ምናምን ትባላለ ይነበባል ትረሸናል። በኋላ ምትደነግጠው እንግዲህ እዛ ቁጭ ብለህ እዛ ጦሩ ተሰብስቦ እስከምትረሸን የምትመጣ ጥይት እንዴት ነው የምትመጣ? እንዴት ነው የሚያም? እንዴት ነው የምትሞተው የሚለው ነገር ነው። እና በዛን ጊዜ በተለይ 2 ወር 3 ወር አምስታችንም አንድ ቤት ውስጥ ነበር። ሁላችንም አናወራም ነበር። ጭጭጭጭጭ በጣም ጭንቀት ነበር። በጣም ያሰቃያል። ትፈራለ። ትዝ ይለኛል እንደውም ተኛውበት ሌሊት ሸና ነበር ከጭንቀት የተነሳ። እና ያስጨንቀሃል በቃ ያ ነገር እንዴት ነው የሚሆነው ምናምን የሚለው። ከዛ ከ3 ወር በኋላ ትለምደዋል። ሞት ይለመዳል። አራተው ከሶስት ወር በኋላ በቃ ተለብደውና ከዛ በኋላ ቀስ ብለ ታወራለ ምናምን በቃ የሆነው ነገር ይሁን ምን ላድርግ ይችላል በቃ የሆነው ነገር እስከሚሆን ይሁን ወደሚለው ትሄዳለ። የሚሆነው ነገር ይሁን ከእንግዲህ በኋላ ምን አድርጋለሁ ወደሚለው ትሄዳለ። እና በቃ ያ ከዛ 8 ወር ካለብ ከ5 ወር ምናምን ሲሆን ከዛ ረሳ መጫወት መቀለድ ስለማታውቁት ማለት ነው። ቀኑን መቼ እንደሆነ ታቀሚያው ሰራዊቱ ተሰብስቦ እንደሚሆን ነው የምታውቀው። መቼ እንደሚሆን የተጠራ በር በተንኳኳ ቁጥር ነው የምደነግጠው። በተለይ ከተንኳኳ በሆነ ባልሆነ ሰዓት ጥሪ ከተጠራ ያስደነግጣል መቼ እንደምትሄድ ስለማታውቅ። ያው ከዛ በኋላ ያው መፈንቅለ መንግስቱን አደረጉ እና መፈንቅለ መንግስት ተስፋ ገብረ ኪዳን መጥቶ ወደ ጦር ፍርድ ቤት ይቀርብ ሲባል ጦር ፍርድ ቤት ቀረብን። 10 ዓመት ተፈረደብን። 10 ዓመት ሲፈረድብን ያን ጊዜ አስመራ ዙሪያው እኛ ሰንበል የሚባል ወይን ቤት ውስጥ ነበር እና አስመራ ዙሪያ በመርፍ ይደበደብ ነበር። እና ያ ሰንበል ኤርፖርቱ አካባቢ ነው፣ አስመራ ኤርፖርት አካባቢ ነው ሰንበል። እና ቤቱ ላይ እንቀጠቀጥ ነበር። እና ሐሳባችን ያን ሁላ ሞቱ ሁላ ተረስቶ ይለቁናል የሚል ሐሳብ ነበር። በቃ ይለቁናል እንወጣለን ከዚህ ውስጥ የሚል ነበር ሐሳባችን። ከዛ 10 ዓመት ሲፈርዱብኝ እኔ ትዝ ይለኛል መቼም የሰው ልጅ በቃኝ እንደማያውቅ እኔ በዛ ነው ያየሁት። ከሞት ወደ 10 ዓመት አዘንክ ሲሉን ደነገኩኝ። የባሰ ደግሞ እንደከጨራሽ ከሞት ደግሞ በኋላ እንዴት 10 ዓመት ትፈርዱብናላችሁ? እና ከንዴቴ ብዛት እናንተስ 10 ዓመት ትቆያላችሁ? ኮሮኔል ማህሪ ይባላሉ። አሁን ከዛ በኋላ ወጥተው አግንቻቸዋለሁ እዚ አዲስ አበባ ራስ ሆቴል አግንቻቸዋለሁ ኮሮኔል ማህሪ የሚባሉት። እና እንዴት 10 ዓመት ትፈርዱብናላችሁ? ይሄ ሁላ ተወጥሮ እኛን መፍታት ሲገባችሁ እንዴት 10 ዓመት ትፈርዱብን? እናንተስ 10 ዓመት ትቆያላችሁ ስላቸው በኋላ እሳቸው ፖሊሱን ከወይኒ ቤት ከአስመራ ወይኒ ቤት የሚያመላልሰን ነበረ። ፖሊሱን ጠሩትና ይሄ አመክሮ እንዳይሰጠው ደብዳቤ እንጽፋለን ብሎ አሉት። ምን ያደርጉኛል ብዬ በቃ እኔ እንትን አልኩ። ተናድር ገባ ወይኒ ቤት ውስጥ እንደገና ሌላ ጭንቀት ገባ። በዛኛ ወተ ነበረ ከሞት እና ይዛ 10 ዓመት ሲሉን 10 ዓመት እንዴት ይኖራል እዛ ውስጥ እንደገና ወይኒ ቤት ውስጥ እንዴት ነው የምንኖረው? በዚህ መድፉ እየተተኮሰ አስመራ ዙሪያ ላይ ገብተዋል የዛን ጊዜ ሻቢያ እና በጣም አስቸጋሪ ነበር። ከዛ እንዴት ነው የምንኖረው ምናምን የሚለው አስጨንቀኝ ነበር። እና ትዝ ይለኛል አንድ ሰለሞን የሚባል ልጅ አለ። እሱ ትዝ ይለኛል እና ጋዜጣ ላይ ኢትዮጵያ ጋዜጣ ላይ ወጥቶ ነበር ያን ጊዜ እድሜው 31 እድሜው 30 ፍርዱ 31 ተብሎ ልጁ የሆነ ሌብነት ምናምን ነው የሚሰራው ይገባል እንደገና እዛ እስር ቤቱ ሲተዋወቅና ይወጣል። በዛ ነው ፍርዱ እንደዚህ ብሎ ያወጡልን። እሱ አንድ ፊልም ታሪክ አወራለን
እና እንድንረሳት ተዚ ለኛል በዛ ያ ሁላ ከመውተም ወተን ያኛው ጭንቀት ደሞ እንደገና መጣ ግን ያንን ለመውጣት ምንድነው ያደረግነው እና በቃ ዛው እስር ቤት ውስጥ ደምንም ብዬ ተመራጭ ሆንኩኝ እዛ እስር ቤቱ ምናምን በቃ ኑሬን በቃ ማለ ምግብህን ምናምን ለማግኘት የሚተሻለ ነገር ለመኖር እዛ እስር ቤት ምንድነው ተመራጭ ማለት የእስረኞች ተመረጣለ በኮሚቴ ካቦ ምናምን የእስረኞቹ አለቃ ማለት አለቃ እንደሞን ተሆናለ እዛ እንትና ተመረቁ እዛ እንትኑ ያልች ከዛ በኋላ ደርግ ምን ገጠመው እስረኞችን ቀለም ማቅረብ አቃተው እዛ አዲስ አበባ ዩኒቨርሲቲ አስመራ ዩኒቨርሲቲ ስለነበር ነው ሰዎች ሲያቀተው ምን አደረገ ከአምስት አመት ፍርደኛ በላይ ወደ አዲስ አበባ ዩኒቨርሲቲ እንደሄዱ ተባለ እኛም ከአምስት አመት በላይ ስለነበርን ብዙዎቻችን እስረኞች ወደ አዲስ አበባ ዩኒቨርሲቲ መጣን አዲስ አበባ ዩኒቨርሲቲ እዚህ እንደገባን ልክ በስምንት ወራችን ምናምን ነው መሰለኝ ትዝ ይለኛል አዲስ አበባ ዩኒቨርሲቲ ዓለም በቃኝ ንግስ ዘውዲቱ ነው የሰራችው ለመጀመሪያ ጊዜ ግንቦት 19 ነው ጦሙን ያደረው ባዶን ያደረበቀን ግንቦት 20 ያዲግ ሊገባ ግንቦት 19 እስር ቤቱ ተሰበረ ሁላችንም እስር ቤት እንትኖች ከወይን ቤት ወጣን እና ወደ የቤታችን ሄደን እዛ ትንሽ አዲስ አበባ አንድ ትንሽ ጊዜ ቆየውና እኔም ወደ ሀገሬ ወደ ሀረር ሄድኩኝ እና ሀረር እንደገባው በቃ ያው መኖር ያስፈልጋል እንዴት ነው የሚኖረው ሲባል ያው ሀረር ለንግድ የተመቸ ነው ወደ ንግዱ ዓለም ገባው መጀመሪያ ሲጀምር ትዝ ይለኛል ቤታችን ተከራይቶ የተቀመጠ አንድ መምህር ነበረ እና እሱ ጫት ይወሰደ ወደ ጅጅጋ ይወሰደ ነበረ እኔ ደግሞ አጋጣሚ አሞ እንደም የውጭ ሀገር አለና የሆነ $100 ነው ምናምን ስልኮልኝ $200 $100 ነው ገንዘብ እጄ ላይ ነበረና የት ሄዳለ ምናምን ስለው ጅጅጋ ሄዳለ ምን ታረጋለ ጫት አድርሼ በክረምት ነው እና በጣለው ምናምን አለ ዋ ካንተ ጋር ሄዳለ ብዬ ሄድኩኝ ጫት እጄ ከአቡዳይ ነው ጫት ይዘም ሄደው ከአቡዳይ ጫት ገዝቼ እጄና ሸጠን ናይ ትራንስፖርት ምናምን ከፍለን 50 ብር ነው 60 ብር ይዘን መጣን ገረመኝ ለካ ንግድ እንደዚህ ነው እንደምናም በየ ራሴ ነገሮችን አየዋቸው ከዛ ወደ ንግድ ዓለም ገባው ስራ ጀመርኩ ከዛ ከዚህ ህንጻ መሳሪያዎች ካርት ሼክ የሚባል ቦታ ነበረ ንግድ ወዲያው እንትን እንዳልኩ ደግሞ የሆነ ባስ ገዛውና ሰርፕ የሚባል የስጋ ሀብትን ማን ነበረ ለነሱ አከራየዋቸው አይሱዙ ገዛው ከሆነ ሰው ጋር እንደገና የግልባጭ መኪና ገዛው እና ሚስትም አገባው ልጅ ወለድኩ ከዛ ነገር ዓለሙ ተጀመረ ሌላ ህይወት እንዲኖር እንዳለ ህይወት እንግዲህ መፈንቅለ መንግስት የሚመጣባት ነች ሁሌም የተደላደለች አይደለችም እና በዚህ በኩል ኖርክ ስትል ሌላ ደግሞ ችግር ይመጣል በዛው አጋጣሚ ደግሞ ኢትዮጵያና ኤርትራ ውጊያ ሲገጥም ለካ እኔ ረስቼዋለሁ አባቴ ማሙለካ አባቴ ኤርትራዊ ነው አንድ የቴባል ነበር አብሮኝ የሚኖር በቃ የሆነ ነገር በቢዝነስ ጣልተን ነበር በዛ በጦርነቱ ጊዜ እኔን ብቻ በዚህም በዚህም አባቱ እንደዚህ ነው ኤርትራዊ ነበር ኤርትራ ምናምን ብሎ እኔን ከሀገር እንድወጣ አደረገኝ ከዛ እኔ በዚህ በጅቡቲ በኩል ነበር ጅቡቲ ነበር የሄድኩ ጅቡቲ ሲሄድ ሰው ሁላ በቃ እንሄዳለን ወደ ኤርትራ ምናምን ሲል እኔም ለምን እዛ አልሄድም ብዬ ኤርትራ ሄድኩ ሳዩ ሁሉንም ንብረቱም ልጅ ወልጄ ነበር አንድ ልጅ ወልጄ ነበር ባለቤቴን ትቼ ኤርትራ ሄድኩኝ ኤርትራ ሄድኩ ሳዩ በቃ ኑሮ እንትን ያለ ነው እና የነበረኝም ምንም አልነበረኝም ብዙ ሀብታሞች ሄደዋል እዛ የተባረሩ ምናምን ነበሩና ሰው ሁላ እንዴት ምናምን ምናምን ብሎ ሲቆጭ እኔም መቆጨት ጀመርኩ በኋላ ትንሽ ቆይቼ ሳስበው እኔ ልኮ ድሮ ደሀ ነበርኩ ወታደር የነበርኩ እኔ ከእነኝህ ሰዎች ጋር ተቆጭቼ የት ድረስ ደርሳለሁኝ እዚህ ጋር ማቆም አለብኝ ቁጭቱና ወደ ስራ መግባት አለብኝ ብዬ ወደ ስራ ገባው አስመራ ውስጥ አስመራ 4 አመት ነው የተቀመጥኩት በአራት አመት ውስጥ ብዙ ስራ ሰራው ሄሎ ትረስት የሚባሉ የፈንጂ ድርጅቶች ነበሩ እና እኔ ወታደር ያለው መሐንዲስ ነበርኩ በአጋጣሚ ፈንጂ ነበር አምሰራው እና ከነሱ ጋር ተቀጥሬ
ያው በዛን ጊዜ ውትድርና ያስገድዱ ነበር የኤርትራ መንግስት ማንኛውም ሰው ውትድርና እንዲልክ ያስገድድ ነበር። ከዛ ነው ወደ ውትድርና ሲሉኝ ከነበርኩበት ስራ ከአስመራ ወጣሁና በዛን ጊዜ በኢትዮጵያና በኤርትራ መሃል 25 ኪሎ ሜትር የወልሶም እንደ ነበር። እዛ ኪሎ ሜትር ላይ ከኢትዮጵያም ከኤርትራም እንትን መንግስታይ ኤርትራም በኢትዮጵያ መንግስታይ ገባ ነበርና የተባበሩት መንግስታት እንትን ነበር የሚለው እዛ ውስጥ የፈንጂ ማጽዳት ስራ ገባው። እና በቃጣሚ ነው ደግሞ በደርግ ጊዜ ወታደር በተለይ እንትና አካባቢ ያለው እዚ እንትና አካባቢ ያለው ፈንጂ ጾሮና ምናም የሚባለው አካባቢ ፈረንጂ እኔ ደግሞ በደርግ ጊዜ የቀበርኩት ነበር ወታደሩ የቀበርነው አካባቢ ነበር በሰን ጊዜ እሱም ፈንጂ ነው ማውጣት የጀመረውና ከነሱ ጋራ በጣም ተግባባን በሰራው እና የሆኑ ከነሱ አሰልጥነን ፈንጂ ማጥላቱ ላይ ቆየን። ከዛ በኋላም ኑሮ እየከበደ መጣ ማለት ውትድርና ለመውሰድ በዚህም በዚህም ያጣደፉን ጀመር። ከዛ ምንም ማረግ አልቻልኩም። ከዛ ወጥቼ ከኤርትራ መጥፋት አለብኝ ብዬ አጋጣሚ እዛ ያባቴ የተወለደበት አካባቢ ደቀማሪ አካባቢ ነው ባገኘሁት ብር ብሩን ይዤ ከመሞት ብዬ የተወሰነ ለመንገድ ይበቃኛል ብዬ ብሩን አውጥቼ ከባንክ ቤት ሰራሁበት ያባቴን ቤት። ስመጣ እንኳን ማስታወሻ ይሆነኛል ያንን ልሰራ ይቻልኩት እንደው በአጋጣሚ ነው። ኮሊን ፓውል የአሜሪካን መከላከያ ሚኒስቴር ውጭ ጉዳይ ሚኒስቴር የነበረው አፍሪካዊ ነህ አንተ ኬት ነህ ሲባል ኬት እንደሆነ ግራ ገባው። ኬት ነው የመጣው ምናምን ሲሉት ግን ጥቁር ነውና እኔ ለምንድን ነው እዚህ ጋር መሰረት አለኝ ሀረርም መሰረት አለኝና ለምን አልኩና ቤቱን ሰርቼው ቤት ይሻላል ሁሉ ዘረማን ዘሬ እኔ ከማንም ይሄድ የለም እኔ ብቻ ነኝ እዛ ያልኩትና ያንን በልት ሰርቼው ተመልሼ ወደ ሱዳን ሄድኩኝ። ሱዳን ሲሄድ በአጋጣሚ 25ኛው ይወልዩ የናቅፋ ይከበር ነበር ባል ኤርትራ ሱዳን እንዴት ልትሄድ ቻልክ? እኮ ከኤርትራ እዛ ይወልዩ ይርኩና እዛ ኤርትራ የ25ኛው ይወልዩ ይከበር ነበር። በዛ በኩል ተፋስል ዝግ ነው መንገዱ ተራራማ ነው እዚህ ናቅፋ የሚባለው በደር ጊዜው ማቃሉ አልጌና ነው የተቀመጥኩት ብዙን ጊዜ። ስለዚህ ተመልሼ መጥቼ በዚህ በተሰኔ በኩል አድርጌ የሆነ ልጅ አንድ ልጅ ቦታ ተነኛል በዛ በኩል ብቻ በሃያም በምን ተጠጅቼ ሐምዳይት የምትባል የሱዳን የኤርትራ አካፋይ ቦታዎች ላይ እገባለሁ። ከዛ ሐምዳይት ስገባ ሲፈተሽ አጋጣሚ እዛ ፈንጂ ልጆቹን ሳስተምርበት የነበረ ወረቀት እንዴት እንደተገኘ አላቅም ሲፈትሹኝ እዛም ሳይ ሱዳን ስከገባው በኋላ ማለት ነው ከኤርትራ ወጥቼ ሱዳን ተገባው በኋላ እዛ ሱዳን ከገባው በኋላ ይዙኝና ወደሊሎ ይባላል እዛ ከሐምዳይት ወደሊሎ ስብኛል ወጦር ካምፕ ነው። ከዛ ከወደሊሎ ደግሞ ጊርባ ይባል ቦታ ያስብኛል እዛ አስርተው አቆይተውኝ መጨረሻ ላይ ፍርድ ቤት ያቀርቡኝና ወደ ኤርትራ ተባረራል ይሉኛል ፍርድ ቤት ቀርቤ እኔ አበደን ኤርትራው አይደለሁም አልኳቸው። ምንድነት አለ ይሉኛል ኢትዮጵያዊ ነኝ አልኳቸው። ኢትዮጵያም ከሆንኩ ወደ ኢትዮጵያ ተባረራል ይሉኛል እሺላቸዋለሁ። ከዛ ፍርድ ቤት ይወስና ከሰላ ገዳሪፍ ያመጡኛል። ከገዳሪፍ እነዚህ ኢትዮጵያ ድንበር ላይ መተማ ያመጡኛል። መተማ ሲያመጡኝ ይነግራቸዋለሁ ችግሬ እንደዚህ እንደዚህ ነው የተወለድኩት ኢትዮጵያ ነው ምናምን አገሬ ምናምን ብዬ ነግራቸዋለሁ። ከዛ መተማ ሲነግራቸው ጎንደር መሄዳለብህ ይሉኛል በእስር። ጎንደር ከሄድኩ በኋላ ሲነግራቸው በፍጹም አንተ ወደ ኢትዮጵያ አትገባም ይሉኛል። በዛን ጊዜ ችግሩ ከፋ ነበርና ወዴት ነው የምትሄደው? ወደ ሀገርህ ወደ ኤርትራ እንደገና ትሄዳለህ ይሉኛል። ከዛ እስር ቤት እያለሁኝ ሁመራን ሳልኩት ሁመራ ከተማው እንደነች ተከዜ ወንዙ አለ ተከዜን ለምን ከሁመራ ቀጣው ናጀር ነው የምትገባው አንድ ድልድይ ነው ያለው ድልድዩን ላይ ነው የሚያደርሱ ከዛ ወደ ኤርትራ ነው የሚያስገቡ። ከዛ በአውቶቡስ ይዘው ልክ እዛ ሁመራ እንዳደረሱኝ ያው አጋጣሚ ቶሎ መጥቀም አለበት ጊዜን ማከባከን የለበትም ልክ እዛ ሁመራ በአውቶቡስ እንዳደረሱኝ አብቶ እንደሆነ የሆነ አንድ ደህንነትና አንድ የኤርትራ ተቃዋሚ ይጠብቁኛል። አንተ ኬት ነው የመጣው እንደዚህ እንደዚህ ብዬ ታሪክን ስለግራቸው ለምን እዚህ ኤርትራ ተቃዋሚ አትሆንም ይሉኛል። እሺ ይላቸዋለሁ። ከዛ ይወስዱኛል እዛ ተቃዋሚዎቹ የሚባሉ ሰዎች ጋር ይወስዱ እኔ ምን አደርጋቸዋለሁኝ እስር ቤት ውስጥ ሆኜ ካርታውን ስየዋለሁ በጭንቅላቴ እንዴት አድርጌ ወዴት መሄድ እንዳለብኝ። ልክ ይወስዱኝና እዛ ልክ እንዳደረጉኝ እዛው ሁመራ እንዳደረጉኝ አንድ ካፌ ይወስዱኝና ሻይ ያጠጡኛል። ሻዩን ጠጥተው እንሂድ ይሉኛል። እንሂድ ሲሉኝ እኔ ሻንጣይን እዛችሁ ተዋታለሁኝ
ሻንጣን ትቻት እዛ ሄዳለሁ። ልክ እዛ ሲወስዱኝ ያሳዩኛል ምን ይሉኛል። ከዛ በኋላ ሐላፊያቸውን ያሳዩኛል። ሐላፊያቸው የት ነበርክ እንደዚህ ወታደር ኡ አንተማ ብዙ ታገለግለናል ምናምን ይለኛል። አይ ጥሩ ችግር የለውም አገለግላለሁ ምናምን ይለዋል። ከዛ በቃ እዚህ ትቆይና እንትን ትላለህ ይሉኛል። ምን ችግር አለው ታዲያ እዚህማ ቆይ ነበር ግን ሻንጣይን እኮ እዛ ትቻታለሁ ላጨዋለሁ። ኡ ሻንጣን እዛ ትለኔ ቀን 7 ሰዓት ነው በጣም ሙቀት ነው ሆመራ። ከዛ እዛ ተብላ እሺ ይሉኛል። መልሰው እዛው ካፌ ተውኝና በቃ መሳሐንም እዚህ ብላና ወደ ማታ ዛት ሄዳል ይሉኛል። እሺ ይላቸዋል። በቃ ተራራ ፀሐይ ምና ባለንቱን ነጠራውና ካፌውን ልጅ ጠራውና ስማ ተከዜ ቤቱ ጋር ነው ለዋለሁ። በዚህ ጋር ነው ሐምዳይት መጀመሪያ ከኤርትራ ስመጣም እቻ የምታዋስና እዚያ ሐምዳይት ነው። ሐምዳይት የቱ ጋር ነው ይችላሉ በዚህ ጋር ነው። ከዛ በኋላ ከእሱ ጋር እሱን ነግረውና እኔ ሻንጣይን ብድግ አድርጌ እዛ ተከዜ ለዋለሁ። ተከዜ በአጋጣሚ ውሃ ሞልቶ ነበር። ሰው በጀሪካን እቃ በጀሪካን ነበር የሚያሸጋግሩት። በጀሪካኑ ላይ እኔ ቁጭ ብዬ ጀሪካን አሳስሬ ሐምዳይት ገባሁ መልሼ። ሐምዳይት ደገና እነኛን ሰዎች ያኑ ታሪክ ነገርኳቸው። ሁሉ ጊዜ ክፉ ነገር እንዳለ ሁሉ ደግ ነገር ነው የተቀጥማል። የመጀመሪያ የታሰርኩበት እስር ቤት ስገባ ያ የነበረው ሐላፊ ተቀይሮ ሌላ ሰው ገጠመኝ። ታሪኩን ነገርኩት። ኤርኩኝ ኤርትራ ማለት ኢትዮጵያ ኤርኩኝ እንደዚህ ገጠመኝ። ኤርትራ ግን መሄድ አልችልም ምን ይሻለኛል ስለው በኋላ በቃ ለዩኤንኤችሲአር ነገረልኝ። ዩኤንኤችሲአሮች ወስደው አብርሃም የሚባል የሪፊውጅ ካምፕ ሱዳን ውስጥ አስገቡኝ። እኔ ከአራተኛ ክፍል የተለለ ትምህርት አልተማርኩም ግን ከሪፊውጅ ካምፑ ከከሰላ አካባቢ ነው ሪፊውጅ ካምፕ ወደ እዛ የሚወስደኝ የስምንት ሰዓት መንገድ ነው በመኪና። ሳስብ እንዴት እንደምኖር ነበር የማስበው። እዛ ሪፊውጅ ካምፕ ውስጥ እንዴት ነው የምኖረው ብዬ እያሰብኩ ነበር እያሰላለ። በአጋጣሚ አዲስ አበባ ወይን ቤት ውስጥ ታስረን እያለን የትግራይ ኬዝ የምን ኬዝ የሚባሉ ብዙ ድርጅቶች ነበሩ። አንደኛው ሰውዬ ሁል ጊዜ ኮትና ሱሪውን ለብሶ ነው የሚወጣው። ከእስር ቤት ውስጥ ነው እዛ ግቢ ውስጥ አብረን ነው የምትውለው። እና ለምንድን ነው ብዬ ጠየቅኩት። አንተ በሰው ነው የምዘንጠው ለምንድን ነው ብዬ ጠየቅኩት። ስማ ፍቃዱ አለኝ፣ ሁልጊዜ የሰው ልጅ ሁሉም ሊጠፋ ይችላል፣ ሞራልህ ግን መጥፋት የለበትም። እኔ ለሞራሌ ነው። ሰውየው ያን ጊዜ የማስታወቂያ ሚኒስቴር የኢሰፓ ዋና ኃላፊ ነበረ። በኋላ ሰውየውን አግኝቼዋለሁ። ከወጣም በኋላም በሰውየው ትግራይ ሰው ስለነበረ በኢህአዴግ ጊዜም ምክትል ማስታወቂያ ሚኒስቴር ሆኖ አግኝቼዋለሁ። እና ምንድን ነው የሚለኝ፣ በቃ ይህንን ራስን መጠበቅ አለብህ። እና ልክ የእሱን ፕሪንሲፕል ነው የተቀበልኩት። አሁን ሳስበው ወደዛ ሪፊውጅ ካምፕ ነው እንደሱ ነው መሆን ያለብኝ። ራሴን ትልቅ አድርጌ ነው መቀመጠው፣ እንደ ስደተኛ መሆን የለብኝም ብዬ እዛ ሄድኩኝ። ወዲያው እዛ እንደሄድኩኝ የሪፊውጅ ካምፕ ውስጥ ኑሮ መጀመር እንዳለብኝ ሳይ፣ ሁሉም ትንሽ ልጆች ትምህርት ቤት አልነበራቸውም። እኔ ካትና ካር የእንትኑን አላውቀውም፣ ስፔሊንጉን አላውቅም ትምህርቱን። ግን ትምህርት ቤት መክፈት አለብኝ ለመኖር፣ ሌላ አማራጭ የለኝም ብዬ ትምህርት ቤት መክፈት አለብኝ ብዬ ራሴን እንደ አንድ ትልቅ ምሁር ምናምን አደረግኩና ትምህርት ቤት ከፈትኩ። ሱዳን ላይ ማለት ሱዳን እዛ ሪፊውጅ ካምፕ ውስጥ ምንድነው አሁን ነው የማስቆጥር ተማሪዎችን ማለት ነው። እስከ ሰባተኛ ክፍል እኔም ተማርኩ እንግሊዘኛ መጽሐፍ ማንበብ እዛው። እኔ እነሱን እያስተማርኩ ራሴም ተማርኩ የራሴ ከአንድ እስከ ሰባተኛ ክፍል የራሴ ትምህርት ቤት ከፈትኩ እና ሰዎቹን ማስተማር ጀመርኩ። ኖሬ መጨረሻ ላይ ሪፊውጅ ካምፑ በጀት የለውም። ህዝቡ በጀት መጠየቅ ጀመረ። ትምህርት ቤቶቹን በጀት መጠየቅ ሲጀምር የለም መለቀቅ ተባለ። እንትን ማለት ትምህርት ቤቱ መዘጋት አለበት ሲሉኝ እኔን በአስተርጓሚነት እዛው ትምህርት ቤት ሪፓትሬሽን ነበረ፣ እዛ በአስተርጓሚነት ቆየው። ቆይቼ ከስንተኛው ጊዜ በኋላ ወደ ካርቱም ሄድኩኝ። እንደምንም ብዬ በገባው በ15 ቀን በአገ መንጃ ፈቃዴን ቀየርኩ። ስራ ስፈልግ አጣሁ። በአጋጣሚ እኔ ከ6-7 ቋንቋ እችላለሁ እና ስራ እየፈለኩኝ ያለው አጋጣሚ የሆነ ሰው አግኝቸው ስራ እንደዚህ ሹፌርነት አታገኝም እዚህ ሀገር ለአበሻ ወንድ ስራ የለም ምናምን ይለኛል። እና ታዲያ ምን ይሻላል? ሹፌርነት አላገኝ ምን ይሻላል? ግን ፈረንሳይኛ ከቻልክ ፈረንሳይ ኤምባሲ ይቀጥርሃል ይለኛል። ኋላ ወዲያውኑ ብዛ ፈረንሳይ ኤምባሲ ወስደኛል። ሴትዮዋ ፓርሌ ፍራንሴ ስትለኝ ዊዥ ፓርሌ ቢያን ፓርሌ ፍራንሴ ምናምን ስላት ወዲያው ስራ ቀጠረች። ሹፍርናውን ጀመርኩኝ። ከዛ ወጥቼ እንደገና ኢንተርናሽናል ሬድ ክሮስ ገብቼ ስራዬን ጀመርኩ። በሹፍርነት ስራ ጀመርኩ። ወዲያው ምግብ ቤት ከፈትኩ።
ቴሌፎን ቤት ከፍቼ ባለቤቴን እዛ ነይ ስላት አልመጣም ሱዳን ሀገር አለች። ምንም ማድረግ አልችልም ሱዳን እንትቼ ወደ ሆላንድ ሄድኩኝ። በአጋጣሚ አንድ ማቀው ሆላንድ ኤምባሲ የሚሰራ ሰው ነበረ እሱ በዩኤንኤችሲአር በኩል ወደ ሆላንድ እንድሄድ አደረገልኝ። ጨርሼ ሆላንድ ገባው። ሆላንድ ሲገባ በህይወቴ ችግር ያየሁበት ሀገር ቢኖር ሆላንድ ነው። ከሱዳንም ከውትድር ነው የሚበለጠ ማለት መኖር ለኔ ትርጉም የሚኖረው የሆነ ያለኝን እንዳላጣ ሳስብ ለማግኘት ስጥር ነው ለኔ ህይወት ማለት። ሆላንድ ያ የለም የሆነ የሚያስጨንቀ የምታጣው ነገር የምታገኘው ነገር ከሌለ ምንም ኑሮ የለም። ሆላንድ ያ የለም አጣለው የምትለው ነገር የለም። ምንም አጣጣም የምትበላው የምትኖርበት አጣጣም አገኛለው የምትለው ነገር የለም። ካለህበት ቦታ ምንም የምታገኘው ነገር የለም። ስለዚህ ዛሬ ተወልዳል የዛሬ 50 አመት ያንኑ ነው የምትኖረው። ስለዚህ በጣም የከበደኝ ነገር ቢኖር እዛ ነው ሆላንድ ሀገር ላይ እንዴት ነው የምትኖረው? ምንም ነገር የለም ትበላለህ ትኖራለህና ምን አይነት ላይፍ ነው? በጣም የከበደኝ እዛ ነውና ጨነቀኝ። እንዴት ነው ከተባስቴሽኑ እኛ የምንኖርበት የሆነ ሪፊጅ ካምፕ ነው የሚከተው እዛ ኮንሰሉና እዛ ድረስ ወደ 3 ኪሎ ሜትር ነው በግሬ ነው የሚሄደው። በረዶ እየመታኝ ይጨሳል። እንዴት ነው የሚኖረው? እንዴት ነው ሰው የሚኖረው? የብዙ ሰዎች ቢሳይ ተመሳሳይ ነው ኑሯቸው ተመሳሳይ ነው። እንዴት ነው ይሄ ነገር የሚኖረው ብዬ በጣም ጨነቀኝ ሆላንድ ሀገር ውስጥ። እና በዚህ ያለው በአጋጣሚ ባለቤቴን ልጆቼን ወሰድኩ እዛ። ግን እየወሰድኩ ወዲያውኑ በሆነ አንድ ሰው ጋር በባቡር ይሄድን ምን ይለኛል እዚህ ሀገር የሆነ ሰው ታሪክ ስጠይቀው እንደዚህ እንደዚህ ብድር ወስዶ ማይክሮ ፋይናንስ ብድር አለ እኛ ሀገር እንደሚሰጠው እንደዛ አለ አለኝ። ያ ካለ ነው ይወስዳለው አልኩት። አንተማ ገና 5 አመት ተምረህ ትምህርት ጨርሰህ ምናምን ካልሆነ አትችልም አይሆንም አለኝ። ይችላል አልኩት። ወዲያው የጉልበት ስራ የምን ስራ ገባውና ጥሩ ኮት ሱሪዎች የላፕቶፕ መያዣ ላፕቶፕ ምናምን ምንም ባልሰራበትም የግድ እንትን መሆን ስላለብኝ ኢምፖርት ኤክስፖርት ላይሰንስ አወጣሁ። በምንም ያለ ምንም እንትን ላይሰንስ አወጣሁና እንትን ጀመርኩ። ከሆኑ ሰዎች አሉ አድቫይዝ የሚያደርጉ ሰዎች ከነሱ ጋራ እነሱ አድቫይዝ እንዲያደርጉኝ የሆነ ሰው ሰጠኝ። ሁለት ዩኒቨርሲቲ አስተማሪዎች ናቸው፣ ሁለቱም ሽማግሌዎች ናቸው። የሆነ ዩኒቨርሲቲ ውስጥ አስተማሪ የነበሩ ናቸው። እነሱ ምን ትሰራለህ አሉኝ። እኔ ሄኒ ከምቢራ ወደ ደቡብ ሱዳን ያን እንደተከፈተ ነው ወስዳለሁ አልኳቸው። ያንን መስራት ይችላለሁ እንጠይቅልሃለን ሄኒ ከንን አሉኝ። ሄኒ ከንን ጠየቁልኝ። ሄኒ ከንን ጠየቁልኝና አይቻልም አለን ወኪል ምስራቅ አፍሪካ ላይ አለው። ከዛ ሌላ ሲጠየቅ ባቫሪያ የሚባል ቢራ ተገኘ እና ባቫሪያ ቢራ ተገኘ። ባቫሪያ ቢራ ልክ እንደተገኘ እነሱ ደግሞ ውል ፈለጉ ከኔ ጋራ። ውል ካልተዋዋልን አይሆንም፣ ከኢትዮጵያም ከኤርትራም ከሱዳንም እገዛሃለሁ የሚል ሰው አንጣሉኝ ወረቀት ደብዳቤ ምናምን ያን አመጣውላቸው ሰጠዋቸው። ያንን ከሰጠዋቸው በኋላ ምን አሉ እነሱ ልንፈራረም ስል ሽማግሌዎቹም ቢያሉ መፈራረም የለብህም አደጋ ነው። እኔ ደግሞ መፈራረም የሚባል ነገር ምንም አያስፈራኝም። እኔ ሆላንድ ነው ጠበቃም ምናምን አልነበረ እነሱ ናቸው። እና ምንም ጠበቃ የሚያስፈልገ ምንም የሌለኝ ሰው ነኝ። ጠበቃ የሚያስፈልገው እኮ ያለው ሰው ሊጠፋበት ነው። ለእኔ ግን ምንም የለኝም። እና ሰዎቹ መፈረም እምቢ ሲሉ በቃ ሽማግሌዎች ስለሆኑ እነሱን እንትን ማለት አልፈለግኩም። እና ተስማማ እነሱ ልክ እንደሄዱ እኔ ተመልሼ ሄጄ ከሰውየው ጋር ተፈራረምኩና ወረቀቱን ያዝኩት። ከዛ በሁለተኛው ቀን ነገርኳቸው ምንድን ነው ችግሩ፣ ፈረምኩት ምንድን ነው ችግሩ። የእኔ ግብ ግን እዛ መዘጋጃ ቤቱ ያንን ማይክሮፋይናንስ በዚህ አማካኝነት ለመበደር ነው። እነሱ ደግሞ አልተረዳቸውም ያንን። ከዛ ነው ፈረምኩና ታዲያ ምን እናደርግ አሉ። ይህንን ይዘን መዘጋጃ ቤቱን እንጠይቅ አልኳቸው። በኋላ ጠየቅን። ይኸው ባቫሪያ ቢራ እንትን ሊሰጠኝ ነው፣ ቢራ ሊሰጠኝ ነው፣ ገንዘቡ የምገዛበት የለኝም፣ በዚህ ይሰጠኝ አልኳቸው። ሰጡ 31,000 መጽሔት ላይ አውጥቻለሁ አጋጣሚ ሆላንድ ውስጥ። አሁን ዶክመንተሪ እየተሰራልኝ ነው እዛ ሆላንድ ውስጥ። ብዙዎቹ 30 ዓመትም 20 ዓመትም ብዙ ሆላንድ ውስጥ ይህንን ታሪክ የማያውቀው የለም። ብዙ ሰዎች ያንን ገንዘብ እንዲወስዱ ወስጃቸዋለሁ እነዚህ ሰዎች እንዲያማክሯቸው፣ ማንም ሰው ግን የወሰደ የለም። ለምን? ፈርቶ ነው ወይስ
እንትን ነው ሁሉ ነገር ለማግኘት ራስህን መጀመሪያ ማሳመን አለብህ። ለዛ ነገር አንተ ራስህን ብቁ ውስጥህ ነው መጀመሪያ ብቁ የሚሆንና አንተ ያላመንክበትን ሰዎች እንዴት ታሳምናለህ? ይሄ ማለት ምን ነው? ምን ያህል ያሁን ምን ያህል ብር ይሆናል? 31000 ኢሮ ነው ያንገዝ። ምን ነው በፈረንጆች? 2000 በእኛ 2000 በእኛ 2008 ማለት ነው በፈረንጆች 2008 ማለት ነው። በ9 ወር ነው አይደል ያገኘው? በ9 ወር ሶ 4 አመት 5 አመት ቆይቶ ማይ በርከው በ9 ወር ነው ብድሬው ሰርቀውላን በርከኝ በ9ኛ ወሬ ከባድ ፍረት ነው ገና መልመጃ ጊዜ እኮ ነው 9 አዎ በ9ኛ ወሬ ጀመርኩት በአመቴ በ12ኛ ወሬ ነው። እና ብዙ ምሁራን ነበሩ አይደል ዛ ሪፊጂ ካምፕ ላይ? አው አው ሚገርም ነገር እንደው በቃታሚ ብነግር አለመማሪ ያኔ ዶ ደስ ያለኝ ተቀበ ለምን ደፋር ያረገኝ አለመማሪ ሆኖ ነው ያየሁት። እና በጣም አንድ አቶ ክፍሌ የሚባል ሰው በጣም ብዙ የተማረ ከኬንያ የመጣ ሰው ነውና ብዙ ጊዜ ሲያየው እኛ ብዙዎቻችን ምን እዛ ከሪፊጅ ጋር መጣ የተለያየ ማህበረሰብ ነው የተማረውም ያልተማረውም ማይሙ ምንም ነው የሚመጣው። እና እሱ በተማረበት ብቻ ተሰፍቶ ቁጭ ብሏል። እና እዛ ውስጥ ያለው ህይወት ሌላ ነው። እሱ ትላንት የነበረበት በቅንጅት ጊዜ ወጣ ነው። ቅንጅት በነበረበት ጊዜ ወደ ኬንያ ወጣ ከዛ ነው ይዞት የመጣው። እና የሱን አሳሰብ እዛ ጋር የነበረውን ህይወት መኖር አልቻለም። ትላንትና የነበረበትን ብቻ ነበር የሚኖረው። እና ያ ያስጨንቃል ለሱ እኔም ራሴ ጨነቀልኝ ነበር ያሳዝነኛል ከሰዎች ጋር ተግባብቶ ለመኖር ምናምንና እንዴ ምሁርነት እንደዚህ ከሆነ ቢቀርስ ምለ የትም ቦታ ማሳተፈ ከሆነ ባጣህ ጊዜ እንዳጣህ ማያኖር ከሆነ ባገኘህ ጊዜ እንዳገኘህ አርጎ ካላኖርህ እንድን ነው ትርጉሙ? እና ከዛ ያው ባቫሪያ ቢራን ወደ ኢትዮጵያ ይዤ መጣሁ። ኢትዮጵያም ሱዳን ማለት የተለያየ ሱዳን ኢትዮጵያ ስራውን ጀመርኩ። በብዛት ወደ ሱዳን አተኮርኩ ወደ ደቡብ ሱዳን። ደቡብ ሱዳን ለመጀመሪያ ጊዜ እኔ ነኝ 13 የመንግስት ድርጅቶችን የኢትዮጵያ አየር መንገድን ለመጀመሪያ ወሰርኩት እኔ ነኝ ማለት ይቻላል። ያኔ ኮንትራክት አይሰራም አይመላለስም ነው ወደ ደቡብ ሱዳን። መለካል የሚባለው ለመጀመሪያ ጊዜ ኢትዮጵያ አየር መንገድ ያረፈው እኔ ነኝ በኮንትራክት እንደዚህ ያደረኩት። ያን ጊዜ አዚ እኔ የሐረር ቢራ አዋሽ ወይን እና የአረቄ ፋብሪካ ወኪል ነበርኩ ወደ ደቡብ ሱዳን። ባቫሪያ ቢራም ወደ ደቡብ ሱዳን ወስደን ነበር ሌሎች ቃዎችም ከጅቡቲ ያመጣው በዚህ በጀልባ አሪጌ በዚህ ከጋምቤላ በባሮ ወንዝ በጀልባ ላይ ጭነን ነበር። ጀልባ ላይ እኛም ተጭነን እንደዛ ነበር ኤክስፖርቱ ማለት ነው። ኤክስፖርቱ የሚደረገው በዛ በኩል ነበር። ኬት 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 ከዚህ ይጫናል ከዚህ ወደ ጅቡቲ ወደ ጋምቤላ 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 ባሮ ወንዝ አለ ጀልባዎች አሉ። እስከ ቅርብ ጊዜ አሁን ናቸው እንደውም ጀልባዎቹን የሸኳቸው ማኔጅመንቱ አስቸግሮኝ እንጂ አሉኝ ጀልባዎች ነበሩ። እምትሄደው ናስር ለመድረስ እስከ 12 ሰዓት 10 ሰዓት ይፈጃል የጀልባው አይነት ነው። መልካን ለመድረስ 3 ቀን 4 ቀን ይፈጃል። ከመልካን ወደ ረንክ ወደ ካርቱም ይሄዳል ወይም ደግሞ ወደ ጁባም ይሄዳል ወደ ላይ እንደዛ ነው የሚሰራውና በጀልባ ነበር ካሁን እናጓጉዘው። በዛን ጊዜ ከዛ እንዴት እናሻሽለው ለሚል አንዴ ሰብስበው ነበር እዚ መንገድ ትራንስፖርት ውስጥ የመንግስት ተቆጣጣሪ ኤጀንሲ። ያን ጊዜ ቢራ ፋብሪካዎች ምንም አልተሸጡም ነበር ለግል ሁሉም በመንግስት ስር ነበርውና እንዴት ለሚሉ ማስተዋቂያውን እንዴት እንሰራው ለሚሉ እኔ ሐሳብ አቀረብኩ። ማስተዋቂያ መስራት አለብን እዛ አካባቢ በተለይ አሁን በብልዛት ከጁባ ይልቅ ማከላይ እዚ ሱዳን ደቡብ ሱዳን ላይ ነው ብዙ ህዝብ ያለው። እዚ መለካል ናስር ራንክ የሚባለው አካባቢ ነው ብዙ ህዝብ ያለው። ለኛ ለኢትዮጵያ የሚቀርበው ምሱ ነው። እና ወደዛ ለምን አናደርገም ሲል እንዴት ማስተዋቂያ ሲባል እኛ እንሰራዋለን አለ። ለኔ ኮንትራክት ተሰጠኝ ሁሉንም ድርጅቶች እጄ እዛ ዘፋኞች ኪነቶች ወስደን ያንን ማስተዋቂያ ሰራን። የዚህን ጊዜ አቶ ጅነዲ ነበር የሐረር ቢራ ሁሉንም ወጪውን አቶ ጅነዲ የሁሉንም ፋብሪካዎች ይቻለው የአቶ ጅነዲ ያን ጊዜ ማናጀሩ የሐረር ቢራ ፋብሪካ አቶ ጅነዲ ነበር። እሱም እንትኑን ፈልጎት ነበር ያንን ስራ በጣም በእንደዚህ አንን ነገር እንትን ያለ ነበር። በዛ ምክንያት ነው ያንን እንትን የሰራነው እዛ ሰራን። እና ጁባ ላይ መለካል ላይ ጥሩ ስራ
ሰርተን ያው በዛን ጊዜ እንደገና ደሞ መንገጠመን ጦርነቱ መጣ። የእርስ በርስ ጦርነት በዛን ጊዜ ብዙ ነገር ወዳደመብን፣ ብዙ ነገር ጠፋ። የሱዳኑ ማለት ነው። የሱዳኑ እና በጣም ትልቁ ኦፕሬሽን የነበረችው እዛ ነበር። አዎ ትልቁ እዚህ ብዙ አልነበረንም። ይሄ አሁን የቴክስታይል ፋክተሪ የከፈትኩት ገና ቤቱ ኮንስትራክሽን አልቆ ምንም ማሽንም አልገባ ምንም ያለ ነው ያለ ንብረት ጠቅላላ እዛ ነበር እንዳለ ወደመ። እና በአጋጣሚ ምን ይሆናል ተዚህ የሚለኝ ነገር ምንድነው እሱ ሁሉ ነገር ሲጠፋብኝ መጥቼ እዛ በቃ ደብረዘይት ነበር ቢሾፍቱ እዛ ገብቼ በቃ አንድ ቤት ነበር እዛ ውስጥ ቁጭ አልኩኝ። እና በቃ እድሌን ማማረር ጀመርኩኝ። እንደዚህ ለፍቼ ደክሜ ይሄን ሁሉ አምጥቼ ለምንድን ነው እኔ ላይ ይሄ ነገር የደረሰብኝ ብዬ ማማረር ማማረር። በኋላ አንድ ቀን ብድግ አልኩና ከላይ ታጠብኩና ልውጣ ብዬ ወጣሁ። እና ከተማ ወጥቼ አንድ ጓደኛ ያለ ሰለሞን ብርሃኑ የሚባል አሁን ሞቷል 4 ኪሎ ልጅ ነው እሱ ጋር ሄድኩኝና እንዶ በቃ መረረኝ አልኩት። ህይወት መረረኝ እንዴት እንደዚህ ደርስብኛል እንደዚህ ምናምን ዋላ ምናለ ምን ሆነሃል አለ እንደዚህ ሆኜ ምናምን አልኩት። ስማ አንድ ጓደኛችን አለ አሰፋ ወርቆ የሚባልና እሱ በአጋጣሚ ኤርትራ ውስጥ ያለን ውጊያ ላይ ያለን በደርግ ጊዜ ማለት ነው እየተዋጋን ከአንድ ተራራ ላይ ስንወርድ ወገቡን ይመታል እዚህ እንትን ወገቡን ይመታል እና ረጅም ነው ጉራጌ ነው ልጁ የሚያደርገው ነገር ስናጣ ለአራት ተሸክመ ነው እስከ ግማሽ መጣን አቃተን መሄድ። ከዛ በኋላ እንደኛው ልጅ ከዚህ በኋላ አንችልም አሳው የሚባለው ልጅ ከእንግዲህ በኋላ አንችልም ቢፈልግ የፈለገውን ነገር ጥለ ነው እንሂድ ይላል። እንዴት ብንል አንድ ጓደኛ ነው ሱራጅ የሚባለው ያሰበ ተፈሪ ነው እሱ እንዴት አድርገን ብለን ስንል እንቢሉናል ጥለ ነው ሄደን። ያ ልጅ ከወር በኋላ ስንመለስ ሞቶ እዛ ገኘ ነው። ያው ሰው ሲሞት ጸጉሩ ብቻና አጥንቱ ነው የሚቀረው ሌላ የሙሉ ነገር ፈሶ ግሪስ ነው የሚመስለው ይሄ ግሪስ የፈሰሰ ምናም እንደዛ መስሎ አገኘ ነው ቀበር ነው። ከዛ ያኔ ልጁ ምንድን ነው ያለኝ እሱም ብትሆን እኮ ዛሬ አትናደድም ነበር ትቀር ነበር እዛው ጋር ገብቷል አትናደድም አትበሽቅም ይሄን አጣው ብለ አትናደድም ነበር አሁን አንተ እዚህ ላይ ሆነ ምን ያናደድሃል? እኔ አሁን እዚህ ጥበቃ ነኝ ምኑን ያንውላ ነገር አጥል አልፌ ሲጋ ምን የሚያጨናንቅ ነገር አለኝና ለምን ይጨናነቃለሁ? የመጀመሪያውን ጨርሼዋለሁ ሁለተኛው በሪዘርቭ ምን ወርሶ ለምን ይጨናነቃለሁ ምናምን አለ። በኋላ ሳስብ ተመልሼ ሳስብ እውነቱን ነው አልኩኝ። ለምን ነው የሚጨናነቀው እንዴ ምን ያጨናንቀኛል? ነው ወቅር ተመቀራለ ታገኛለ ታጣዋለ ሌላ ለምን ነው የሚጨናነቀው ብዬ ተመልሼ ገብቼ ቤቼ ተኛው። ጠዋት አንድ ስልክ መጣልኝ ስልኩ ጋምቤላ ዛያ ባንኮቹ ምናምን የተዘረፉ ሁሉ ገንዘቡ መጥቶ ጋምቤላ ላይ ያለው ያን ጋምቤላ ያለውን ገንዘብ ደግሞ ወደ ደቡብ ሱዳን ወደ እዚህ ምንም አይሰራም ብሩ ማን ያደርሰው ወደ ጁባ። አንድ ጓደኛ አንተ መላ አጣጣምና ና ይለኛል። ከዛ ሲሄድ ሳየው ብር የለኝም እንዳልገዘው ሁሉም ደግሞ ብሩን ይዞ ቁጭ ብሏል። መግዛት ካልጀመርክ ደግሞ ማንንም ሰው አይሰጥህም። ስለዚህ እዚ ለ40 80 ለ60 40 60 40 60 ኮንዶሚኒየም የከፈልኩት ነበር ለሁለት ቤት። ተመልሼ መጥቼ አምጣልኩት ብሩን አልፈልገው ቤቱን አልኩት ብሩን አምጣልኩት ለምን አምጣልኩት። ከዛ በዛ ብር መግዛት ሲጀምር ሰው ሁላ ብሩን አምጥቶ ነው ያስቀመጠው። በዛ ብር ብሩን ገዛውትና በየትኛውም መንገድ ሱዳን ብር በኢትዮጵያ ብር ማለት ነው በኢትዮጵያ ብር የሱዳን ብር ገዛው። እሺ ያን ጊዜ ገዘው እዚህ ምን ዛሬ ስለሌለው ሁለት ጊዜ በአጋጣሚ በአውሮፕላን አደረስኩት። ሶስተኛው አይቻልም ተባለ በፍጹም ሲባል ከኮሜሳ ፍቃድ ያላት መኪና ከጅቡቲ አመጣው። በዛ መኪና ከጋምቤላ ገዘውን ጭዬ ሞያሌ ከሞያሌ ናይሮቢ ከናይሮቢ ካምፓላ ከካምፓላ ደቡብ ሱዳን እየነዳው ብሮቹን አደርሳቸዋለሁ በመንገድ እየነዳው። ምገርም ነው ብቻ አደረ ከሰው ጋር ሆነ ነው እስከ ሞያሌ የሚገዜ ልጅ አለ አንድ ልጅ አለ ያኔ ጋር አሁን የሚሰራል የኔ ሹፌር ነው አሁን ማለ እስከ ሞያሌ ከዛ በኋላ ነው ብቻ ከ10 ሚሊዮን ብር ያላነሰ ሰራው።
ይሄን ይገዛ ዘ ዩኤስኪ ይሸጣል ከዛ እንደገና ህይወት ተቀጠለ ጀመርኩ እንደገና ወደ ደቡብ ሱዳን ጀልባዎች እንደገና ያለ የጀልባ ሞተሮች ለምን ሁሉ ነገር ስለቆመ የጀልባ ሞተሮች ያስፈልጉ ነበር እነሱ መስራት ጀመር ከዛ ኢን ቴክስታይሉን ቶሎ ብዬ ጀመርኩት ፋብሪካው ተጀመረ ስራው ጀመረ ወደዚህ ደግሞ ወደ ኢትዮጵያ ኢምፖርት ማድረግ ጀመርኩ ስኳር ዘይት ሩዝ ማድረግ ጀመርኩኝ እንዴ ያለ የተሻሻለ መጣ ከዛ ልክ ኮሮና ሊገባ ሲል ነገ ጀምሮ ጅቡቲም ኢትዮጵያም ይዘጋል ሲባል እኔ ዛሬ በአውሮፕላን ተሳፍሬ ብዙቃ ጅቡቲ ላይ ነበርኝና ሰው ንሞታለን ምናምን ሲል እንዴ ንሞቴትም ጋር ብትሞት በር ላይ ብትሞት ውጪ ብትሞት ሰማይ ቤት ብትሞት ሞቴትም አይቀርም ግን እስከምትሞት ድረስ መስራት ነው ያለብህ እና ሰው ሁላ እንዴት ይላል ወዲህ ምንም ችግር የለውም ማለት እና ያን ስፖርቱን እንደማይዘጋ እርግጠኛ ነበርኩኝ ስለዚህ ሄድኩኝ እዛ ያሉትን ቃያቼና ወደዚህ ላኩኝ ብቻ በዚህም ያን ጊዜ ኮሮናል ጊዜ እንዳይቆም አድርጌ እና እዛ ተዘግቶ 4 ወር ምናምን እዛ ተቀመጠን ተዘግቶ ነበር በኮሮና ጊዜ ጅቡቲ እዛ ያለው በቴሌቪዥን አንዴ ለናላሙዲ 1 ሚሊዮን ዳቦ ሚጋግር ቦታ ተሰጣቸው ይሚል በቴሌቪዥን አየኝ ቲትኑ ለናላሙዲ ዳቦ ሚጋግሩት እንዳላሙዲ እንዴት ሊሆን ይችላል ብዬ ለራሴ ጠየቅኩኝ ማንንም ሰው ሊሰራው የሚችለው ነገር ነው 1 ሚሊዮን ለምን 50 ሚሊዮን አሁን እንዴት አይጋገርም ብዬ ወዲያውኑ አጋጣሚ የቢሾፍቱ ከተማ ከንቲባ አይነበረችው ወይዘሮ አለምጻይ ትባል ነበር ደወልኩኝ እና ስልኳ ወይዘሮ አለምጻይ ለምን እኛ ለቢሾፍቱ ከተማም ዳቦ ፋብሪካውን አንሰራም ይቻላል አልኳት ይቻላል ሰራላ አሁን አለች ትክ ኮሮና መንገዱ ሲከፈት መጣው ወዲያው መሬቱን ወሰርኩኝ ስራውን ጀመርኩኝ ስራውን ጀመረን ይሄ ዳቦ ፋብሪካውን ስራውን ጀመረን እንትን ስንል ትልቁ ነገር ብዙ ጊዜ አሁንም እንዳልኳችሁ የጠቅላይ ሚኒስትሩ ባለቤት ራሷ ብዙ ቦታ ዳቦ ቤት ከፍታለች ግን ዳቦ ቤቱ ከተከፈተ በኋላ አስቸጋሪው ነገር ጥገናው ክትትሉ ማሽን ኦቨኖቹን ክትትል ይጠይቃል እና እኛ ለአንድ ሚሊዮን ዳቦ ስንጠይቃቸው ወደ 28 ምናምን ኦቨን ይፈልጋል ያንን ለመስራትና እንትኑ ጥገናው ምናምን ለማድረግ ከባድ ነው ስለዚህ እዛው ቱርክ ሀገር አንድ ቱርካዊ አግኝቼው አነጋገርኩት እና ለምን አብረን አንሰራም በሚል ተነጋገርን ይቻላል አለ በጋራ ለመስራት ተስማምተን እዚህ ያለውን ለዳቦ ፋብሪካ የወሰነውን ቦታ አሁን አቶ አለማየሁ ይባላል የከተማው ከንቲባ ነገርኩት ይሄ ነገር አይሆንም ብለን ወጪ ነው የምናደርገው አሁን ይሄን ነገር የዳቦ ፋብሪካ ዝም ብለን ብንሰራ ትርፉ ኪሳራ ነው የሚሆነው ግን ዳቦ ፋብሪካውን ከመስራት መገጣጠሚያውንና የኛ ሰዎች ስለ ዳቦ ፋብሪካው ማሽኖቹ ማወቅ አለባቸው ከዛ በኋላ ብናደርገው ይሻላል ሲሉ በቃ ያንን ለዳቦ ማሽን ፋብሪካነት ቀይረው ለዳቦ ፋብሪካ ሌላ ቦታ እንሰጣለን አለ እንደተባለም ያለ ዳቦ ማሽን ፋብሪካውና መጣን እሱም ብቻ ሳይሆን ኦቨን ማይክሮኦቨን ሌሎች ልጆች ለቤት የሚያገለግሉ እንትኖችም አሁን እየገጣጠምንበት ነው ወደዛ ቀየር ነው አሁን የዳቦውን ደሞ ወስደን ኦሬዲ ያልቃል በዚህ 6 ወር ምናምን እሱን ጀምሯል የዳቦ ፋብሪካው ነው አሁን ከእንግዲህ በኋላም ልጆች ልጅም ወስደን እዛ አስተምረናል ቱርክ ሀገር ይሄን ነው ማሽኖቹን እንትን የሚያደርገው እና ከእንግዲህ በኋላ ላለው ለዳቦ ፋብሪካ ይቀላል ለመስራትም ከዛ በኋላ አሁን ደሞ ስናየው የመኪና መገጣጠሚያ እንደሚቻላየን ቦታውን እንኳን ገዝቼ ነው ያንንም እሱንም ገዝቼ ነው የዳቦ የመኪና መገጣጠሚያውን ጀምረናል ኦሬዲ በዚህ 3 ወር ውስጥም ኦሬዲ ላይኑ የተሰራ ነው ይጀምራል እሱ ምን አይነት መኪናዎች ናቸው አሁን ለጊዜው ምንድነው ያሰብነው መሰረ አምቡላንሶችና ንግልባጭ እና አነስተኛ ለታክሲ የሚሆኑ መኪናዎች ነው የጀመርነው በተለይ አምቡላንስ ባጃጆች ብዙ ጊዜ አሁን አምቡላንስ ባጃጆች እኛ ጋር የሉም ምንድነው እሱ በየወረዳው በየቀበሌው መኪና ይሰጣቸዋል በተለይ ወረዳ እና የመንግስት ባለስልጣኖች ብቻ ነው የሚጠቀሙበት
መኪኖቹን እና ደግሞ ከዛ በኋላ ያለውን ጥገናው ምንም ይከብዳቸዋል እዛ አካባቢ። ባጃጅ ከሆነ ግን ማንንም አይጠቀምበትም ለማንም ያገለግላል። አሁን ከኢትዮጵያ ቀይ መስቀል ማህበርና ከጤና ጥበቃ ጋር የተነጋገርን ይሄን ነገር ረጅም ጉዞ ነው። አንድ በአንድ ሰው ህይወት ነው ይሁሉ የሄድክበት ግን ረጅም ፊልም ነው። ምንድነው ህይወት እንደዛ ነው። እኔ ያንን በማየቴ በጣም እድለኛ ነኝ የምለው። አሁን አንድ ጊዜ ያ ከሞት ፍርዱ በኋላ ጦር ፍርድ ቤት ልንቀርብ አካባቢ ምንድነው ሲሆን ነው ጀነራሎቹ የጀነራል ደምሴ ቡልቶ ምናምን ይገደላሉ እዛ እና ሌሎቹ ጀነራሎች ሲታሰሩ የታሰሩ ጀነራሎች የሚገርም ነገር በዛን ጊዜ ህይወት ሁሌም አጋጣሚ ነው። አንተ ብለህ የሚመጣ ህይወት የለም። ምንም አንተ ብለህ የምታመጣው ነገር የለም። ግን አጋጣሚ ይመጣል። ምን ይሆናል? ይመጡና አየር ወለዶች ናቸው ያን ጊዜ እንትኑን የሚያደርጉት ረብሻውን ማለት መፈንቅለ መንግስት ያደረጉትን ሰዎች እንደ ጀነራል ደምሴ ቡልቶ ምናምን ገለው ከአየር ኃይል መተው ነው አየር ወለዶች ያን ነገር የሚያደርጉትና እነሱን ጀነራሎቹን ይዘው በር ላይ ይመጡና ቃኛው የሚባል የጦር ካምፕ አለ እዛው እስር ቤት አለ እዛ ያመጧቸውና በሩ ላይ እስረኛ መጀመሪያ ይሄ 45 ቀን ምናምን ተፈርዶ ቤት የሚታሰራለ እነሱን ያስፈቷቸዋል። እኛ ደግሞ የሞት ፍርደኞች ውስጥ ነው ያለነው። ከዛ እኛ ልክ በሩ ላይ ሊያወጡን ሲሉ የእስር ቤቱ አለቃ 50 አለቃ በሻም የሚባል ይመጣል። እና እነኚህ የሞት ፍርደኞች ናቸው ሞቼ እገኛለሁ አይወጣም ብለው አየሩ ሊደበድቡ በፍጹም ብሎ እምቢ ይለናል እኛን ይከለክለናል። ከዛ ከና ጀነራሎቹ የሚመጣው ትራፊ ይመጣን በላል። አንድ አየለ ደጀን የሚባል አሁን ኔጋ ይሰራ ነበር በአጋጣሚ እዚሁ ወደ ደቡብ ሱዳን እየሰራን እዚህ ባሮ ውስጥ ገብቶ ሞተብ ጓደኛዬ ነውና እሱ ምን ይላል እየበላን እድለኞች ነን ይላል። ምንድነው እድላችን? ይሄንን ሳንበላ እኮ ልንገደል ነበር አለ። ሲያስበው ወለተም አንድ ቀንም ለከቀን ነው እኛ እንግዲህ አናደደኝ ምንድነው በላን አልበላን ይብሎ ዛሬ ላይ እኮ አንድ ቀንም ከኖርክ መኖር ነው ይገብታል ያ አሁን አይረሳኝም ገባ እቺንም ሳንበላት ልንሞት ነበር። እና ህይወትህ የዛሬን ነው የምትኖረው። የዛሬን ህይወት ትኖረዋለህ የነገ ምንም። እና ያንን የህይወቴ መንገድ ያየኋቸው ሁሉ ለዛሬ ማንነቴ ይጠቅመውኛል። እና ምንም ማለት አይደለም ደፋርም እንድትሆን በጣም ያረጋል። ደፋርም እንድትሆን ያደርጋል። ለህይወት ደግሞ ብዙ እንዳትጨነቅም ያረጋል። ምንም እንዳትጨነቅ ምንም እንትን እንዳትል ያደርጋል። ወደ ስራው እንመለስና ቴክስታይሉን መጀመሪያ ላይ ጀመርከው ማለት ነው ይሄ ከመገጣጠሙ በፊት? አዎ። እሱን ኢንዱስትሪ እንዴት ታየዋለ ማምረት የሚለውን ሐሳብ? አለ ቴክስታይል በጣም ነው የሚያስደስተኝ። ምን ነው የሚያስደስተኝ? እኔ አሁን ግንቡ መስፊያ ማሽኑ ጨርቅ መስፊያው አይደለም ሰዎቹ ናቸው የሚያስደስተኝ። ወደ 400 ምናምን ሰራተኛ ይኖረናል እና እነኚህን ሰራተኞች ሳይ በህይወት የሚያስደስተኝ እኔ ምክንያት ሆኜ ለነኚህ ሰዎች የስራ እድል መክፈቴ ነው የሚያስደስተኝ። እና ቴክስታይል ለኛ ሀገር ፍቱን መድኃኒት እሱ ነው። ስላልንም አይደለም ወደድንም ጠላንም ቴክስታይል ለኛ ፍቱን መድኃኒት ነው። በሁሉ መንገድ ለኛ ማህበረሰብ ለኛ ተፈጥሮ የተስማማ ነው ጋርመንት እና ቴክስታይል ከሰራንበት። እንደ ሌሎች ሀገሮች የመንግስት ፖሊሲ ብቻ ነው የሚያስፈልገው። ለምን ቴክስታይል እና ጋርመንት በተለይ ጋርመንት ብዙ እውቀት አይጠይቅም። አንድ ሰው እቺን ነው የሚሰፋው እቺን እንደሰፋ አንድ ሰው እቺ ጋር ለቾ ነው የሚሰፋ ወይ አንድ ሰው ኮሌታ ነው የሚሰፋ። ይሄን ነገር ለማንም ምንም እውቀት ለሌለው ሰው ወስደ 15 ቀን ካሳየው የሚሰራው ስራ ነው። ስለዚህ አሁን ዓለም ላይ ደግሞ ቴክስታይል ብዙ የሰው ጉልበት ይፈልጋል። በተለይ ጋርመንት ብዙ የሰው ጉልበት ይፈልጋል። አሁን ቻይና ቢያንስ የቻይና ጉልበት $700 በወር ባንግላዴሽ ብትሄድ እስከ $300 እኛ ጋር አሁን በጥቁሩ ብትገምት $30 የሚቀበል ሰው የለም። ትንሽ ነው ደሞዙ። ይሄንን ግን በዚህ ብቻ የሚገኘው የልዩነት እኛ ወደ ቻይና መላክ እንችላለን ቴክስታይል ጋርመንት ሰርተን። ለምንድን ነው ግን ብዙ ካምፓኒዎች መጥተው ነበር አሁን በተለይ አዋሳ የነበሩት ማስተዋወሰው የኢንዱስትሪያል ፓርኩ ላይ መጥተው ብዙ ካምፓኒዎች እንደዛ ፕሮሚስ ተደርገው ሌበር ካሽ ነው ተብሎ መጥተው ገብተው ከዛ ብዙዎቹ ሽጣውም ጥለውም ይወጡም አሉ።
እኮ አሁን ለምሳሌ አይ ከአዲስ እንውሰድ በጣም ትልቅ ድርጅት ነው ጃንት የነበረ ድርጅት ነው ወጣ ምንድነው ሲስተሙ ነው የኛ ሲስተም ያሰራቸው አልቻለም ያሰራ ለዚ ላይ መንግስት እየጠፋ ችላ ማለት አለበት እስከሚያመጣው ድረስ የሆነ ነገር ምንድነው እከስራለሁ የምትለበት ነገር ትከስርበታለህ እንጂ አታገኝበት ሁሉም አሁን ለምሳሌ እኔ ምንድነው መሰለ ወጪ ወጥቶ ኪሳራ ነው የምለው ነገር የለኝም ለምሳሌ ጋምቤላ ላይ ሰዎች ብዙ መሬት ወስደው ብዙ ገንዘብ ጠፋብኝ ይላል ልማት ባንክ እኔ ግን ይሄንን አልቀበልም ልማት ባንክ እኔ መጀመሪያ እዛ ላይ 3000 ሄክታር ምናምን ነበረኝ እና እርሻ መጀመሪያ 2002 ዓመተ ምህረት ነው በኢትዮጵያ ቆጣጥር እዛ የጀመርኩት በርግጥ ብድር አልወሰድኩበትም ብድር ያው ልማት ባንክ ለምሶ ብዙ ጊዜ ወስዳል እንጂ ግን እርሻው እንደሚታረስ እንደሚታወቅ ሲስተሙን ልማት ባንክ አሁን ተምሮበታል እንደ ትላንትናው አይሳሳትም አሁን አረጋግጦ ምን ማደረግ እንዳለበት አድርጎ መስጠት ይችላል ቴክስታይል ላይም ፐርፌክት መንግስት እያንዳንዱን ነገር እንደፈለገ ዛሬ መቆጣጠር አይችልም ሁሉን ነገር ለቀቅ አድርጎ የሚጠፋውን እየተከተለ ነው እንጂ ማድረግ ያለበት የመጣውን ግን እንዲህ ማታቀው ነገር አንተ እንዴት አድርገህ ፐርፌክት ሆነ ልትሰራት ይችላል አትችልም መንግስት እንደዛ ነው መሰለኝ የሚያስበው ብዙ ጊዜ ስተስ ሲመጣ እነኛ ሰዎች እንዳይወጡ መንከባከብ ነው ያለበት በተቻለ በኋላ ላይ እኮ ትችላለህ ሁሉንም ነገር አንተ ትማረዋለህ ሁሉን ነገር ታደርገዋለህ ግን እነኛን ሰዎች ጥቃቅን ነገሮች እየተከተልክ እነኛን ሰዎች ከስራ ማውጣት የሚመጣው ጉዳት ነው የሚበዛው እንደዛ ነው እኔ አሁን ለምሳሌ እንዳልከው አሁን አዋሳ የተከፈተው ኔቻይ ጎብኝቻለሁ ብዙ የሚሰራው አግዋ ተብሎ ነው እኛ አሁን አግዋን ወዳደራለን ነው ለአግዋ የሚበቃ ሙያ አለን ወይ ምንድነው ለኛ አግዋ ምንም አይሰራም አሜሪካን ሀገር ጨርቅ ወስደን አንድ ቁልፍ እኮ በትክክል ካልተከልካት ሙሉ ኮንቴነሩ ነው የሚመለስበት ኛው ወደ ሱዳን ነው ጨርቅ የምንልከው ወደ ሱዳን ነው ልብስ የምንልከው በደንብ ቢደራጅ አፍሪካ ሀገር በደንብ መላክ ይቻላልኛ እንዴት ታየዋለህ አሁን ትሬዱን አፍሪካ ለአፍሪካ ሀገር አሁን ሳውዝ ሱዳን ስታስገባ እንዴት ነበር አካሄዱ አሁንም እያስገባ ነው ግን እሱ ገና እንትን አልተደረገም ማለት ያው በእንትን ደረጃ ተነገረ እንጂ እስካሁን በድንበር ደረጃ አሁን በዚህ በኩል በመያሌ ወስደህ ሸሚዝ ልሽጥ ወይም ደግሞ ልብስ ልውሰድ ብልድል መንግስት ያን ነገር ሁለቱም መንግስታት ያደራጁት ወይም ደግሞ የተስማሙበት አይመስለኝም ግን ቢሆን የተሻለ ይሆናል ያ ባይሆንም ግን አሁን ያለው ገበያ የአፍሪካ ገበያ ቻድ ብትወስድ ቻድ አሁን ለምሳሌ ጀለቢያ ነው የሚለብሱት በብዛት እዛ ወስደ ጀለቢያ ለመስፋት ምንድነው ቀሚስ እንደዚህ የተለቀቀ ቀሚስ ምን የሚገባ መሃል የለው ምን የለው እጅንና ቀሚስ ነው የምትሰራው እንደዛ አይነት ገበያ ውስጥ ሞተት ይችላል ኢትዮጵያ አየር መንገድ ስንት ፍላይት አለው አፍሪካ ሀገር ውስጥ በኢትዮጵያ አየር መንገድ ራሱ ትልቅ ነገር መስራት ይችላል ቀረጥ ከፍለ ራሱ የፓርክ ላይ ያሉት ያው በአጓም ከያን ነስር ፓርክ ላይ ያው ሳም እዚያ አዲስ አበባ የሚተላየው ቦታ ላይ የነበሩ ያንን ታርጌት ያደረጉ እንትኖች የስፔሻል ታክስ ስላለው ማለት ለአፍሪካ ሀገሮች ወደ አሜሪካ ኤክስፖርት ለሚደረገው ከዛ ያው በጠርነት ምክንያት ከአጓ ኢትዮጵያ ወጣች ብዙዎቹ ያንን ማርኬት ታርጌት አድርገው ስለነበር ያው መከተል አልቻሉ ያ በጣም ይጨምራል ማለት ነው ሲያ ታክስ በጣም ሲሚ ኮምፒቲቲቭ መሆን አይችልም ግን አይ ቲንክ የአፍሪካ ብዙ ሀገሮችን ታርጌት ብዙ በኢትዮጵያ ውስጥ የማይወራው የማስበው ብዙ ኢትዮጵያውያን አንዱ ከብዙ የአጠገብ ሀገሮች በተለይ ሱዳን ጅቡቲ ሳውዝ ሱዳን ብዙ ስራ ይሰራል ለዩጋንዳ ኢቭን ብዙ ስራ ይሰራል ከኬንያ ውጭ አብዛኛው ማርኬት ላይ የኢትዮጵያ ሰዎች በጣም አክቲቭ ናቸው ቴሌኮም ዘርፍ ላይ ሰማለው ኬንያም ራሱ ብዙ ይሰራል አዎ ብዙ ዕቀት ያላቸውና በዚህ ስራ ላይ የተሰማሩ ሰዎች ያንን ቢያስቡት ይሄንን ለአጓ የተጨነቅነው ነው ለአፍሪካ ማርኬት ብንጨነቅ ገበያው እንደልብ አለ ምንም ቁጥጥር የለም በቡና ያየሁት ነገር የሆነ በተለይ ግብጽ ነበር እኛ የተወሰነ ቡና ኤክስፖርት ምናረጋ በጣም የፔፐር ወርክ ችግር አለ ከዚህ በፊት ማንስቾ ነበር መሰለኝና ኤምባሲውላ ሄደ ነው
ዶክመንት የምትልከው ነው ኦተንቲኬት የምታስደርገው ያንዳንዱ ፔጅ ማለት ነው። ወየር ጀርመን ስትልክ ወይ አሜሪካ ስትልክ ቀጥታ ነው ዶክመንቱን ለደንበኛው በባንክ ምትልከውና የሌሎቹን ሀገር አላቀም ግን ያው መንገዱ የመንግስቶች ማካሄድም ኤክስፔክቴሽንም የማርኬቱ ለአፍሪካ ወደ አፍሪካ ያለው እሱም ይመስለኛል ሰዎች እንዳያዩ የሚያረጋው ግን ያው የሚቀየር ይመስለኛል ግን ሱዳን በጣም እንትን ያለ ይመስለኛል በኢትዮጵያ ፕሮዳክቶች ላይ ተቀባይነት ያለ ባለፈውም የነበረ እንግዳችን መዳኒት ላይ በተለይ የኢትዮጵያ መዳኒቶች በጣም ተቀባይነት አላቸው እያነሳ ነበር ትክክል አዎ አይ ነው ይኖራቸው አላላቸው ምንድነው መሰል አፍሪካ ሀገር ያለ ነገር ነው ከዚህ በፊት አምቦሃ በመንግስት ስር ያለ አጋጣሚ እንቢ ብሎ ነበር የሱዳን መንግስት ለምን እዛ ላይ ከፈረንሳይ የሚመጣ ፔሪ የሚባል ያንዳምቦሃ እንትን የሚመስል ጋዝ ያለው ይመጣና ሰውየው እንዳይገባ ያደርግ ነበር ብዙ ፕሮሰስ ያደርግ ነበር ከዛ እኔ በአጋጣሚ አምቦሃዎች እኔ ሌሎችን ስለመወስድ አምቦሃዎችን ደው ሱዳን ለዛ ለማስተዋወቅ ለምን ሰሜን ሱዳን አታረግም ብሎኝ ለዚሁ ስራ ሰሜን ሱዳን ሄጄ ነበር እና ያው ፕሮሰሱ ልክ ሌላው አፍሪካ ሀገር እኛ ሀገርም እንዳለው የሆነ እንትን አለው ውጣውረድ አለው ያንን ውጣውረድ ጨርሼ አስፈቀድኩኝ አምቦሃ እንዲገባ ናው የኛ ሀገር ስራ አንዳንዴ የሚያናድድ በዛን ጊዜ በነበረው ልክ እዚ ከመጣው በኋላ ካርቱም በጋጣሚ ኡንዱርማን የሚባላል ባህሪን የሚባላልና ካርቱም ከተማው አለ ስለዚህ ልክ እዚ ሲደርስ ነገሩን ጨርሼ የመጀመሪያው 80000 ዶላር አስገብቼላቸው ለነሱ ለመጫን ስመጣ የለም ላንድ ሰው ብቻ አይቻለም ይሄን ምን ሰጠው ለሁለት ሰው ነው አለኝ እና በቃ ይቅርብኝ እንደዛ ነጭ ቅጭ ቁስቱ ምን ያስከባኛል ይሄን ያልደግሜ ብዬ አምቦሃን ተውኩት ይቻላል ያው እኛ ጋር ያለው ቢሮክራሲ ሌላም ጋር ሀገር አለ ያ ተመሰሳይ ነው ያንንም ቢሮክራሲ መቻል ነው ይሄ ማንንም ሰው ላንተ ብሎ የተሰጠን ስለሆነ መቻል ነው አዎ ላንተ ብሎ አልተሰራም አልተከለከለ ላንተ ብሎም አይደለም ስለዚህ ያለ ሁሉም ስለሆነ በሁሉም ውስጥ አንተ መሳተፍ ነው አሁን ብዙ ሲዮዎችም አሁን የደቡብ ሱዳን ነው የሱዳን የቴሌኮም ሲዮ የድሮ የቴሌኮም ሲዮ ነው ባይዘው የትልቁ የሩዋንዳ ሆስፒታል ሲዮም ኢትዮጵያዊ ነው ከዚህ እንደውም ቅርብ ጊዜ ነው ሲዮም ከሱ በፊትም ኢትዮጵያዊ ነበር ኢቭን ምሁሮቻችንም ሰማው የአጠገባችን ያለው ኢኮኖሚ ላይ እንትን አላቸው ሚና አላቸው ዩጋንዳ ራሱ ባለፈው ዩጋንዳ ይርኩ ጊዜ በጣም ነው ይገረመ በጣም በጣም ኢትዮጵያውያን በጣም ተደራጅተዋል እዛ ስለ በጣም ብዙ አሉ ሐኪም ቤት ትምህርት ቤት የኢትዮጵያ ማለት በአማርኛ የተጻፈ ሙሉ ከተማ አለ ሰፈር አለ ብቻ እና በጣም እንትን ብለዋል በደንብ እየተስፋፉ ነው የተለያዩ አፍሪካ ሀገራት ላይ ሩዋንዳም ላይ እንደዛ አሎ ብዙ አትን በተለያየው ኡጋንዳ ምንድነው ሆቴል ብዙዎቹ ሰዎች ሰርተው ራሳቸው እንት ማኔጅ ለማያደርጉ ለሰው ነው የሚሰጡት ተዛሬ ሄደህ እንደ ቀለል ያለ ነው ኡጋንዳ እንደዚህ እንደኛ አይደለም ነገር ለነገሮች ንግድ ፍቃድ ላውጣ ብትል ባንድ ቀን ነው የምታወጣው ሁሉ ነገር ባንድ ቀን ነውና ዛሬ ሄደህ ቀለል ያለ ነው ንግድ ለመስራት ኡጋንዳ አልተበቁም በጣም ገርሞኛል ስለ የጥርስ ቤት ዴንቲ ፎቶ ቤት አለ በአማርኛ ማለት እና ጭራሽ አልተበቁም በጣም አይ ቲንክ ትልቅ መስፋፋት ይሄ ሆነውም ያለፈው አንድ 5 10 አመት ውስጥ ይመስለኛል 5 ምን አላለ ያ አይ ቲንክ ተመልካቾቻችንም ወደ አፍሪካ ማየት ቢችሉ ጥሩ ነው አፍሪካ ያወጣል አፍሪካ በብዙ ነገር እኛ ያወጣል ብንሰራ ብዙ ሰው ብዙ ወላብት ከኢትዮጵያ በተለይ ተመርቶ ለሚሰራ ስራ ብዙ ያወጣል ብየነ ማስበው ነው አንተ ደግሞ በሄርኮ ጉዞ ነው ያ ኤክስፖዠር እንዲኖር ያረጋው ማለት አስቡስ ግራስድ ወደ ያሽከረከረ 3 4 ሀገር አቋርጦ ዴሊቨር ሲያረግ ማለት ነው በዛ ብዙ አም ሹር እንዴ በጣም መንገድ ላይ ታድራለ አይደል በጣም መንገድ ላይ ታድራለ ብር ነው ያዝከው ሪስክ ነው ግን የቱ ቢዝነስ ኦፕሬት ለማድረግ የቱ አገራት ነው የሚቀለው የቱ አገራት ነው የሚከብደው ከጅቡቲ ከሱዳንና ከኢትዮጵያ ኢትዮጵያ ከባድ ነው
ኢትዮጵያ ውስጥ ለተወለድክበት ስላደግክበት ነው እንጂ ለምሳሌ ኢትዮጵያ ውስጥ አንድ ወረቀት ቢበላሽብህ ወዲህ ድንግጥ ነው የሚለው። ለምን ያ ወረቀት ሊቀደድም ይችላል አታቀም ያ ያደረሰው ሰው እንዴት እንደሚያረጋው አታቀም ወዴት እንደሚሄድ አታቀም ከጥቂት ጊዜ በኋላ ያንተ ወረቀት ወደ ላይ ደስ ይባል ሌላ ፖሊሲ ተቀይሮ ሊመጣ ይችላል እና አታቀም እንዴት እንደሚሆንና በጣም አስቸጋሪ ነው። ለምሳሌ አሁን እንደ ኡጋንዳ እንደ ጅቡቲ አሁን ጅቡቲኛ ፍሪዞን አለን አለና ሰራለው ምንም የሚቆም ነገር የለም በቃ ይፈልገም መጣ የሚቆም አይደለም ወይ በገንዘብ ተቀጣለ ወይ ይቀጥላል እንጂ የሚበላሽና እስከመጀረሻው የሚቆም ነገር የለም። የኛ ሀገር ግን ሊበላሽና ከናካቴው ሊጠፋ ይችላል ሊቆም ይችላል ከናካቴውና ያ ነገር ልክ አይደለም ተብሎ እንደገና ወደ ኋላ ተመልሶ የነበረው ነገር ኤክስ ሊደረግ ይችላል እና ያ አንተ ነው። ኡጋንዳ ቀላል ነው እኔ ለመጀመሪያ ጊዜ ንግድ ፍቃድ ኡጋንዳ ላወጣ ሲል ከጁባ ነው ወደ ካምፓላ ያልኩትና በቃታሚ የሆነ ሰው እንትም ብሎኝ የሆነ ሰው እዛ ያወጣልሃል ንግድ ፍቃድ ብሎኝ ሄጄ ካምፓላ ከይሄን ከሩት ከሜዲያ በፊት ነው በዚህ ከሜዲያ ነው እዛ ሄድኩትና ሰውየው በቃ አወጣልሃለሁ ብሎኝ ወደ 2000 ምናምን ዶላር ሰጥቼው በቃ ነገ ዛሬ ሲለኝ ነገ ዛሬ ሲለኝ የተኛውበት ሆቴል በጋጣሚ አባቱ እዚህ ኢትዮጵያ ነበርና ሰውየው በቃ ኢትዮጵያ ይወዳል ና ሰውየው ምን ሆነ ነው ለምንድን ነው ዚቆየው አለኝ። እንደዚህ ንግድ ፍቃድ ላወጣ ተቸግሬ ነው እንደዚህ አልኩት። ምንድን ነው እንደዚህ ሰው እየጠበቁ ምን አጠኔ አልተና እንዴ ብሎኝ ወሰደኝ። እንግዲህ ታይ እንኳን አይደለም እኛ ሀገር እንግዲህ አታ ሄደ ንግድ ሚኒስቴር ወይም ደሞ የሆነ ንግድ ፍቃድ የሚወጣበት መዘጋጃ ቤት ሄደ ለሀገሬውም ይከብዳል። እንደዛው ስለገባና ጠይቃለኝ ናገብጄ ወይ ጻፊ አለች ማንንም ጥብቀው ሐላፊውን ነው ፈልገው አልኳት። ለምንድን ነው ሐላፊውን ትፈልገው? አይ ፈልጌ ነው በየዝም አልኩኝ። ከዛ ቆይታ ለምንድን ነው ትፈልገው አለች። አይ እንደዚህ ንግድ ፍቃድ ታዲያ ለምን እሱን ትጠብቃለ? እኔ ጨርሰልኝ የለ እንዴ ለዚህ ቁሱን መጠበቅ የለበትም ማለች። እና ምንድን ነው እናም ስላት በቃ አንተ እንደዚህ ፎቶ እንደዚህ እኔ ጨርሰልሃለሁ $200 ለመንግስት የሚከፋፈላለ ትከፍላለ $200 ለኔ ትሰጣለ እኔ ጨርሰልሃለሁ አለች። አረባዝ ጋር በእውነት በቃ ወዲያው ጨረሰችልኝ። ከሳብ በኋላ ጠርታ ያው ላይሰንስ ሲኖር አለ ንግድ ፍቃድ እንት ባንክ አካውንት ነው ከፍተው ባንክ አካውንት የተመዘገቡትን ከፈተችልኝ። በቃ የመንግስትን ማልከለከለች ራሷም ሰራች። ምን ይሄ እኛ ጋር አንዳንድ ይሄ ውጥር የምታረገው ሰዎች በተለይ አሁን እኛ የመንግስት መስሪያ ቤት ሲል ቶሎ ነገሮችን የሚያሳልጡ ሰዎች እንደ ክፉ ነው የሚታዩት እንደ መጥፎ ነው የሚታዩት። ነገሮችን የሚያስተካክሉ ነገሮችን የሚያቀርባብሩ ልጆች ሲታይ እንደ ሊህባ እንደ መጥፎ ነው የሚታዩት። ኦነስት የሆኑ ሰዎች በቃ ግልጽ የሆኑ ሰውን ለመርዳት የሚፈልጉ ሰዎች ይኩ ቀላል ነው አንተ ሰውን እኮ ለማሳሳት ቀላል ነው አይደል እንዴ? አንተ ሄደ ሰውየውን በቃ አልቅሰህም ችግሩ ስለከተው ይችላል። ያንን ሰውዬ ግን ከናካቴው መንግስቴም ቢሆን ከስራ አውጥቶ እስር ቤት ከቶ ልጆቹም የሚበሉት ማሳጣት የለበትም። ያ ሰውዬ ሲመደብ ሊሳሳት ይችላል። ደሞ አንድ ሰው ስራው ላይ የመንግስት ስራ ላይ በተለይ ጉምሩክ ምናምን የሚንበደብ ሰው ቢያንስ የፖሊስ የወረዳ ፖሊሶች አሁን የፖሊስ መርማሪዎች ከአምስት አመት በላይ መቀመጥ አለባቸው እዛ ላይ። ያ ሰው እኮ 10 አመት ቢቀመጥ እዛ ወረዳ ላይ መርማሪውና የፖሊስ አዛዡ ሌባ እዛ ጋር ሊፈጠር አይችልም። ያቁታል እነሱ ሰው ሲሞት ከመቃብር መሄድ አለባቸው ክርስትና መሄድ አለባቸው ከሰው ጋራ መግባባት አለባቸው። እዚህኛ ሀገር ግን ይባላል በፍጹም ሰው ስልክ መቀያየር የለበትም መነጋገርም የለበትም ይላል። ለምን አንድ የጉምሩክ ሰራተኛ አንድ ሀገር ውስጥ ገቢ አሁን ሆላንድ ብትሄድ የሀገር ውስጥ ገቢ የሚሰበስብ ሰው ከሰብሳቢው ጋር በጣም ፍሬንድሊ ነው የሚቀራረቡ በጣም ነው መግባባት ያለበት። የሐረር ሆቴል ያው እንዳልኩ ኤርትራ ያባቴን እንትን ተክያለሁ ሐረር እናቴ ትውልዷ እዛው ነው። እኔም በተወለድኩበት ላይ ነው ቶሎ ትብቴ እንዳይወጣ ወደ ላይ እዛው ላይ የተወለድኩበት ላይ ነው። ኦ ሪሊ? አዎ ሆቴሉን የሰራሁት እና ሐረር ላይ ደግሞ ያው ታሪኩ እንዴት ነው መሰለና ሐረር የመጀመሪያው 10 ፎቅ የኔ ነው በሆቴል ደረጃ አሁን እየተሰራ ያለው እዚህ የተሰራ 4 ስታር ሆቴልም እና እንትን ምንድነው በልጅነቴ ነው ትዝልኛል እህቴ ልታገባ ድሬዳዋ እንሄዳለን ትሬዳዋ እንሄድና
አጋጣሚ ነው ቅሽቅሽ ያልኩ ነው ተፈጥሮ ወደ አንድ ቦታ ሲል ልጆቹ ተጠርተው የሆኑ ልጆች የሆነ ዘመዳችን ራስቴል ተመጣለች እዛ ለሰርጉ ለተመጣ ለሰየት ሄደው ራስቴል ከገቡ በኋላ ሊፍት አለ ራስቴል ባህር ውስጥ ራስቴል ብቻ ነበር ያኔ ድሬዳዋ ራስቴል ሊፍት ያለውና ሊፍቱ ላይ ወጥተው በሰፈር አንዳንድ ግዴ ወልጅነት በጣም ነገሮችን አጋን ነው የሚያወራል አይደለም አንድሸቱ የሚባል ስለ ሊፍቱ ሲያወራልኝ እኔ የኤቲኤም ስልክ ተዘላለኝም ከዛ በኋላ እና ስለ ሊፍቱ ምናምን ብዙ አወራልኝ እና ወታደር ቤት ሄጂ ራሱ ተራራ ላይ ስንወጣ ምናምን ስለ ሊፍቱ ነበር ማሰብ ይገርማል ያልፍ ለምን ጭንቅላቴ እንደገባ አላቅ ከዛ ከወጣ ከዛ ከስር ቤት ተፈተ ምናምን አረከልኩ በኋላ ንግድ ጀመርኩ እንዳልኩ ንግድ እየጀመርኩ ድሬዳዋ መጥቼ ራስ ሆቴል ላርፍ በሆቴል ስገባ አንድ ጓደኛ የነበረች ከሷ ጋር ነበርን ልክ ያን ጊዜ ጫት ምናምን ንቅም ነበርና ጫት ቅሜ የሆነ አንድ ቢራ ጠጥቼ የሆነ ልብ ትርትር የሚያደርግ ነገር አለ ምናልባት እሱን የወሰደ ሰው ነው የሚያውቀው የሆነ ልብ ደስ የሚል ነገር አለው ገባ በዛ ስሜት ውስጥ ሆኜ በዛ ሙድ ውስጥ ሰውየው ሻንጣችንን ይዞ በሊፍት ወሰደንና ገብተን አልጋው ላይ ቁጭ አልኩኝ አልጋላ ቁጭ ብዬ ልጅቷ ሽንት ቤት ሄዳ ስትመለስ እኔም ባይ ጀረረር ይወርዳል በቃ እንደ ጉድ እና ልጅቷ ደንግጣ ምን ሞተብህ ምን ዘመድ ሞተብህ ምናምን ትለኛለች እኔ በቃ ያ ከውትድርና ከዛ ሁላ ማዕት ውስጥ ወጥቼ ራስቴል የሚባለው ሆቴል ውስጥ በራሴ ጊዜ ገንዘብ ከፍዬ አልጋ ይዤ መተኛቴ በቃ ስነ ልቦናዬን ይሆናል አለም ሲቃ የሚሰማ ስሜት ያ ነገር ነው የተሰማኝ እና ከዛ ያው እንዳልኩ እንደገና ያም አልሆነም ያው ድርትራ ጀከትራ ተመለሽ አሁን እዚህ ጋር ስደርስ አጋጣሚ እናቴ ሞተች በቃ ያሰብኩት ያንን ነው ይሄን ነገር እዛ ጋር መትከል አለብኝ እዛ ጋር ያወጣው ወጪ በጣም ብዙ ብር ነው አዲስ አበባ ላይ ምናልባት እንጃ ሁለት ሆቴል ላይ ከፍተው እዛ ጋር የሚወጣው ወጪ ማመላለሱ እዛ እንትን ማለቱ ብዙ ነው ግን እምኖረው አንድ ጊዜ ነው ምን ያ አንድ ልጅ አለ ምንድን ነው ፍቅሪዝም የሚባለው ወይ ዝንጀሮ ሆነ ትመጣለህ ጦጣ ትመጣለህ ስለማምጣት ስለማላውቅ እዳ ስለዚህ ነገር ምንም ምትዝረባል በህይወቴ አዴ ለኖርኩበት ግን ይሄን ባደርገው አሁን ራሱ ሳይው ደስ ይለኛል አስረኛው ፎቅ አልቋል ፊኒሺንግ ላይ ነው ያለውና ለምን መረጥክ ቤስት ዌስተርን? ቤስት ዌስተርን ሌሎቹን አልቻለም። ቤስት ዌስተርን ስላልቻለን ያው ለምሳሌ ሂልተን ላምጣ ብትል ምንም ብትል አንድ የህንድ ካምፓኒ ሞከረ ነበር እነሱ እንትን አሉ። ግን ያው ቀለል ያሉ እዚም ስለተለመዱ እነሱ ያው እነሱ ተርማቸው የተሻለ ነው? አው እንትናቸውም ብዙ አይደለም። ብዙዎቹ በጣም ከፍተኛ ነው የሚጠይቁት። አዎ እዚያው አንድ 5 ስታር ሊጀምር ነው ማለትን ወስደን ጽዳትን ጀምረን አሁን ክረምት ስለመጣ ነው እንጂ በሚቀጥለው እንጀምራለን እዚህ ደብረ ዘይት ቢሾፍቱ ላይ። እዚህ ቢሾፍቱ ላይ ምን ጀምረው ያው ለአየር መንገዱም ቅርብ ስለሆነ አዲሱ አየር መንገድ ስለሚመጣ ከዛ ማስበን ነው ግን እሱን አሁን ያንን ለተለልቆቹ እየጠየቀን ነው አማካሪ ያለን እንደነ ሂልተን እንደነ ሸራተን ወይ ሌሎች ሆቴሎችን እየጠየቀን ነው። እዛ ጋር ግን እነሱን ነው በአጋጣሚ ቀረብ ያለው። ሌላው ደግሞ ምንድነው የግድ ኢንተርናሽናል ሆቴል ደግሞ ከዋሽ በታች የለም ምንም። አሁን ያሉት ሆቴሎች ድሬዳዋም ሀረርም ያሉት ሆቴሎችን ሲስተሙን ለኢንተርናሽናል ሆቴል ለመዘርጋት አሁን ያሉት ሆቴሎች አይችሉም። ይብያ ገምታለሁኝ ለምን ብዙ እንትን አለው ብዙ እየተበላሽ ወይ አፍርሰ ነው የምሰራው ብዙ በተለይ ሀረር ከተማ ደግሞ ያሉት ብዙዎቹ አብረው ነው የሚገነቡት አይደል ስትስማማ? አዎ አሁን እነሱ ናቸው ፊኒሺንግ እነሱ ናቸው የተከታተሉ ነው እነሱ እንትን ይያሉ ነው እነሱ ባሉት መንገድ ነው የምንሰራው። ስለዚህ እንግዲህ እነሱ ደግሞ አሁን እዛ ያሉት ሀረር ያሉትን ወደ ኢንተርናሽናል ለማድረስ አንድ 6 7 አመት ይፈጅባቸዋል ሌሎቹ። ስለዚህ 6 7 አመት ውስጥ አዲስ ሆቴል እስከሚገነባኛ ቀድመን ከሰራን ወሱም ያግዘናል ይያስባለሁ። ከሁሉ በላይ ግን እኔ ከተቀሙ ያ የመንፈስ ርካታው ነው የሚያስደስተኝ። በዛ ውስጥ ያን ነገር በማርጌ የሚያስደስተኝ እሱ በጣም ደስ ይላል። መች ነው የሚከፈተው ብለ ታስባለህ? አሁን እንግዲህ ብዙ አበሾች አድርገን አቃተን አሁን አንድ ቱርክ አመተናል። ምን ፕሮጀክት ማናጀር ነው? ፕሮጀክት ማናጀር የሚሆን አመተናል። እሱ ጥሩ እየሰራ ነው አብሮን። ብዙ ነገር አይተሃል በህይወትህና ቢዝነስ ላይም ብዙ ቢዝነሶች ሰርታል ብዙ ሀገር ላይ ሰርታል። ስለ ቢዝነስ የተማርከው ምንድነው በዚህ ጉዞ ውስጥ? እኔ እንጃ እኔ አሁን ሳስበው ቢዝነስ የኔ ህይወት ነው ብዬ ነው ማስበው።
እኔ አሁን ለምሳሌ ያየው የጠፋም እንደሚያከስረኝ ያወቀ አንድ ቢዝነስ ሰራዋለሁ ይበቃ ምንም ይሁን ምንም በድፍረት ነው የምሰራው እና የህይወቴ እኔ አሁን ለልጄም የምነግረው ያንን ነው የኔ የህይወት ፓርት ይሄ ነው በቃ ህይወቴ ይሄ ነው በቃ አንድ ሰው ለምትኖርበት ነገር ምክንያት ያስፈልጋል ስለዚህ እኔ ቢዝነስ ለኔ ህይወት ነው በቃ አንድ ሰው ኃይለ ገብረስላሴ ሩጫ ህይወቴ ነው እንደሚለው ወይ ሌላው ሌላ እንደሚለው እኔ ደግሞ ቢዝነስ የኔ ህይወት ነው ብዬ ነው የምወስደው እና ስለዚህ ቢዝነስ ደግሞ ምንድነው ሁሌ ፈጠራ ነው አርት ነው ሁሌ ነገር ለሊትም ቀንም ታክቲክ ነው እና በጣም በህይወት ደስተኛ የሚያደርግ ነገር ነው ብዬ ነው ማሰበው ሁሌ እንደ ፈንጣ እንደ ዘለልክ ነው አንድ ቦታ የምትቆመው ነገር የለም እና ያ ስለሆነ እኔ እንጃ የተፈጥሮዬም ያ ስለሆነ ከተፈጥሮዬ ጋር ተዋህዷል ብዬ አስባለሁ አንዳንዴ አልስትሮ ብትሆንስ እንዴት ተሰራ ነበር አሁን አሁን ለምሳሌ እኔ አንዳንዴ አሁን አንዳንዴ ሰው ገንዘብ በማግኘቴ የሚያስደስተኝ ነገር ቢኖር እሱ ነው ማለት ገንዘብ ካላገኘህ ብዙ ነገር ትመኛለህ እንዲባገኝ አሁን ግን እኔ ደሃ ብሆን ምንም አይሰማኝም በቃ ድህነትም ይቻላል ለምሳሌ አንዳንዴ ጫማ ያስጠረኩኝ ምን አስባለሁ መሰለህ እስኪ እኔ ሊስትሮ ብሆን ብዬ አስባለሁ አሪፍ ሊስትሮ እንደምሆን ብዬ አስባለሁ ለምን ሰውዬው እንዴት አክታርጌ እንደማጫወተው እንዴት እንደማግባባው ሊጠረቅ የመጣውን ሰውዬ አግባብቼ እንዴት እንደምሰራ ይታየኛል እና ምንም በቃ የሆነ ነገር ሁሉንም ነገር መሆን እንደምችል ሆኜ አረጋዋለሁኝ እና ስለዚህ ዋናው በህርክበት መጎበዝ ነው የምትለው ምክንያቱም እስር ቤትም ያለ እዚያ ኢትዮጵያ ውስጥም የእስር ቤት አለቃ ነበርክ ከዛ አልፎ የሆነ ኳስ ክለብ ሰብሳቢ ነበርክ ትቆጥባለህ እዛ ይዘተውጣለህ በህርክበት በጣም እንትን ነበርክ ታም ይጥርሰው አው እንደዛው ለምሳሌ እንዳልኩ አዲስ አስመራ ወይን ቤት የካሜራ 3 ሐላፊ ነበርኩኝ አዲስ አበባ ዩኒቨርሲቲ መጣ ደግሞ ያን ጊዜ ንብ ዋሊያ ጉሬዛ የሚባሉ የስፖርት ክለቦች አሉ። እኔ አጋጣሚ የንብ ስፖርት ክለብ ቃ ግጆኝ እኔ ተመረኩት። እና በአጋጣሚ እንዳልኩ ብዙ ቋንቋዎች ያገር ውስጥ ቋንቋዎችም ትግሪኛውንም አማርኛውንም ሶማሊኛውንም አደረኛውንም ሞካከራለሁ እናገራለሁ። እና ብዙዎቹ ምን ይሉኛል ያው በኦሮምኛ ሂንደቢን ሲጎደረብን ይሉኛል ኦሮሞቹ ትግሪዎች ነው ማይት ሳንተ ባይል ከተፈጠር ካይሉኛል በቃ ሰዓት ጣተብለ ተፈጠርከነ ይሉኛል እና እንደዛ ነው በሄርኩበት የራሴን አጋጣሚ አልስተው አላልፎም በዛ አጋጣሚ አጋጣሚን ተቀምበታለሁ ብዬ ነው ማስበው ምን ላይ ነው ያንተ ፓሽን ማኑፋክቸሪው ላይ ነው ወይስ ሆቴሉ ላይ ነው የቱ ጋር ይመስላል እስካሁን እየሰራህባቸው ካለው ስራዎች እኔ አሁን የሚያስደስተኛል ማኑፋክቸሪንግ ነው ማኒፋክቸሪንግ ፈጠራ ምን እኔ ከአራተኛ ክፍል የዘለለ ትምህርት የለኝም ግን ማኒፋክቸሪንግ ሳይው አሁን በጣም ቀላል ነው ምንድነው አሁን እንዳልኩ ይሄ ኦቨን እና ማይክሮኦቨን ሳይው ቱርኮቹ ጋር አየ ነው ይሄ ዳቦ ማሽኑ ራሱን ተቱርኮቹ ጋር ተስማማን አሁን እንደምንጣላ እርግጠኛ ነኝ ከቻይና ቱርኮቹ ጋር ያመጡት ዋጋና የሰሩት እንትን ነው ተቻይናዎቹ ጋር ደግሞ ተስማምተናል አሁን የሆኑ ቻይናዎች አሁን የሆኑ የመጀመሪያዎች ኮንቴነሮች ተጭነው እየመጡ ነው እየሰራን ነው እና ማኑፋክቸሪንግ በጣም ቀላል ስራ ቢኖር እሱ ነው እንዴት ነው በርግጥ አስተዳደሩ ይከብዳል ግን ቴክኒካል ስራው እንዳልኩ አሁን ይሄ ኦቨን ማይክሮኦቨኖቹን አሁን ለምሳሌ ቆርቆው ትልቁ ነገር ቦዲው ነው ቦዲው ደግሞ እዚህ ጋር መቆራረጥ ይችላል ብዙ አሁን ሌዘር ማሽን የመቆረጫው ፐርፌክት ነው የሚቆርጠው በኮምፒውተር ነው የሚሰጠው ዲዛይን ተደርጎ አንድ ዘመተ ነው ቆርጦ አጥፎ ምን ብሎ ወደ ቀለም ክፍል ነው የሚሰጠ ከዛ በኋላ ያን ቦዲ መስራት ነው አሁን እኔ የቱርኮቹን ሳየው ተስማምተናል እየሰራን ነው ግን ቱርኮቹ ሁሉንም ሌሎ ኤሌክትሪካል እንትኖቹን የሚያመጡት ከቻይና ነው ትልቁ ደግሞ እሱ ነው ቦዲው ግን ምንም ማለት አይደለም ስለዚህ እዚህ መሰራት ይችላል እንዴስ ከዛሬ ድረስ እንዴት ተደርጎ ባጃጅ አገራችን የተሰራ ይገባል ይገርመኛል ለኔ እንጃ ለኔ አሁን ባየሁት ማኑፋክቸሪንግ አሁን እንዳልኩ ነው
ይሄንን ራሱን ያልኩኝ አሁን እናመጣቸው እዚህ መገጣጠሙን ከሁለት አመት በላይ እንድሰራዋለሁ ይላስበም ሁለት አመት ሶስት አመት ከዛ በላይ በቃ ራሳችን አሁን ትልቁ ችግር ያው እንደተመታቀው የኛ የባንክ ብድር ነው ልማት ባንክ ስራ ካላቆምኩ መበደር አትችልም ትልቁ ችግር ስራህን አቁመ ብዙ ፕሮሰስ አይተህ ነው የምትበደረው ያ ስለሆነ ነው እንጂ እንደሌላው አገር ቀለል ያለ ብድር የምታገኝበት በቂ ጋራንቲ ያለህም ለማግኘት አስቸጋሪ ነው እንጂ ያ ካልሆነ እንጃ ከሁለት አመት በላይ ሰራለሁ ብያል አስም ቦዲውን እዚህ መስራት አለብን በምንም ተአምር ከዛ መምጣት የለበትም እነሱም ብረቱን ከሆነ እንትን ነው የሚያመጡት ስለዚህ እዚህ ጋር ተቆራርጦ እዚህ ጋር መስራት የሚቻል ነገር ነው ከጥቂት ነገሮች በስተቀር ጥቂቶቹም ከጊዜ ሂደት መስራት የሚችሉ ናቸው እንደኔ እና ወደፊት እኔ ማኒፋክቸሪንግ ላይ ብሰራ በጣም ደስ ይለኛል ለምንድን ነው ሩቅ መስሎ የሚታየን ለኛ ማምረት የሚለው ሀሳብ ለምን ይመስላል አው እኔ ራሴ ለራሴ እንደዛ ነበር ለመጀመሪያ ጊዜ ዳቦ ማሽኖቹን አመጣን ስንገጣጠም ሳይው ልጆቹ አሁን እጄ ባሳያቸው የኛን ፋብሪካ ልጆቹ በወር ውስጥ ፐርፌክት ሆኖ ሲወጡ ሳይ ደደግኩኝ ለራሴ አሁን የሉም ትርኮቹ ለሱን አጭም ይሰሩት ምንድን ነው ችግሩ እኔ ለራሴ ከዛ በኋላ ነው ወደዚህ ወደ መኪና መገጣጠሙን እንደውም መጀመሪያ ስንገዛው ያውን ለመኪና መገጣጠም ያደረግነው ለቆርቆሮ ፋብሪካ ነበር ያሰብነው ከዛ ይቀራልኩኝ ነው ምንድን ነው ቆርቆሮ ምን ሰራውኛ ምንድን ነው ቆርቆሮ ምን ቆርጠው ማንንም ሰው መቆረጥ የሚችለውን ነገር ያ ምንድን ነው ወደዛ ውስጥ ምን ገባው ብለን ወደዚህኛው ሺፍት አደረግነው ማለት ነው እና እኔ እንጃ እኔ አሁን ሰው ያው ያ የንቱን ጉዳይ በስነ ልቦና የተያዝንበት መንገድ ነው አልኩኩ አሁን ጋርመንት እና ቴክስታይል አልኩኩ እኔ እንጃ በቃ እኔ ምን ልበለ መንግስት ለቀቅ ቢያደርገው የአፍሪካ ባንግላዴሽ የምትሆነው ከታቃለ እንግዲህ ባንግላዴሽ ከዓለም ሁለተኛዋ ነች ከነ ህንድም በልጣ ከቻይና ቀጥሎ ባንግላዴሽ ነች እንጃ 200 ሚሊዮን የሚሞሉ አይመስለኝም ባንግላዴሽ 84% ነው ኤክስፖርታቸው በቴክስታይል አሁን ሄደ ዱባይ ሄድ አውሮፓ ሄድ ሜድ ኢን ባንግላዴሽ ነው የምታየው ጨርቅ እና እኛ መሆን የማንችልበት መንገድ አይታየኝም በምንም ተአምር ምንም ተአምር የለው ያንን ለማድረግ ምንም ተአምር አያስፈልገውም እና ያንን ለማድረግ ከሁሉ በላይ ግን የመንግስት ፖሊሲ ነው አስፈልጋቸው መንግስት ልክ አሁን ኮሪደሩ እንደሚሰራው እንደዛ ሰልፍ ይዞ ወጥቶ መስራት አለበት በቃ እዚህ ላይ ከዚህ ጋር ከወጣን እኛ አሁን ለምሳሌ ራሱ ማኒፋክቸሪንግ የመኪና መገጣጠሚያ ምናምን ለኛ ዘላቂ አይደለም እኛ አይደለንም አውሮፓም ከመኪና መገጣጠም ያወጣቸው ነው ቻይና ግብርናና ግን ቴክስታይል የዘላለም እንጀራችን ይሆናል ብዬ አስባለሁ እኔ ለጊዜው አሁን ላለንበት እድሜ አስባለሁ ይሄኛው ግን የመኪና ምናምን የምንለው አሁን ባለው በቻይና አይመስለኝም በተለይ በእኛ ሀገር በጣም ከባድ ነው ብዙ ነገር መስራት አሁን አንተ ሆቴሉን እያሰራክ ነው በዚህ የጨርቃጨርቁ ፋብሪካ አለ የመገጣጠሙም የዚህ ኦቨኖቹም የዳቦ መጋገሪያም ብዙ ፕሮጀክቶች አሉና እንዴት ነው ያንን ነገር ማኔጅ የምታደርገው እንዴት ነው ሰዎችን የምታስተዳድረው እንዴ ልበል እንደፈለኩ ልበል አይ በጣም ከባድ ይመስለኛል በእኛ ሀገር ኢንዱስትሪ ሁሉም ስላላደገ ብዙ ነገር እየሰሩ መኖር ትንሽ ያስቸግራል እና እንዴት ባላንስ ያረከው ነው ብዬ ስላሰብኩኝ ነው እንዴት ነው በልጅነታችን ትንሰራለና እናንተ ብቻ አልተጫወታችሁ እንደኛ ድሮ ኳስ ሜዳ እንሰራና ኳሱን እንትና መተን አመዳ መተን ሰርተን ከዛ ጎል ይሰራል በድንጋይም በእንጨት ይሰራል ከዛ ኳስ ትጫወታለህ በዛ በሜዳው ውስጥ የተጫወትኩ ሜዳውን እሰራውና ከብዙ ሰዎች ጋር ሆኜ ጫወታለሁ መከበዱን አላቀውም ምንድነው መጫወት ነው ለኔ ምንድነው ሰራዋለሁ አድርገዋለሁ ግን ይሄ እንደዚህ ቻሌንጅ ነው እንደዚህ ነው እንዳልኩ አሁን ሞት ስለተፈረደብኝም አልቀሻል ነገርኩም ተጨንቄያል ነገርኩም ለኔ ህይወት ነው ፍሰት ነውና ይሄን ያልከኝ ነገር አደርጋለሁ ብያደርጋለሁ በዚህ ጋር ያው ትገጣጥመዋል ትቻለውን ያህል
ተደርገዋል። ብዙ ደሞ ጥሩ ጥሩ ሰዎች አሉ አብሮኝ የሚሰሩ። ብዙዎቹ ወታደሮች ናቸው ከኔ ጋር የሚሰሩት። አብሮኝ ብዙዎቹ አለቆች ናቸው። ቀደም አንተ ያነገርከው ሻለቃ ሰለሞን አሁን እነሱ ሌሎቹ ኮሮኔሎች አሉ። ኔ ጋሽ 50 አለቃ አለ 100 አለቃውም አለ ምንም አለ። ያው አብረን በደርግ ጊዜ ነበርን ምንም ያለ ወታደር ነው በብዛት ያለው። አብሮም ይሰሩት ማፋብሪካው ላይ አብረን ነው የምንሰራው ወታደሮች ናቸውና ያው ያ ደሞ ብዙ የሚያግዛል አብሮ ለመስራት። እኛ እንደው እንትን ላይ ሚሊተሪ ላይ የነበረ ሰው ወደ ቢዝነስ ታመጣው። አው ምንድነው መሰለ አንተ ቢዝነሱን ፈጥረ ታመጣዋለህ። እነሱ ሞተሩን አዙሩት ላቸዋለህ ማሽኑን ሰጣቸው ማዞሪያውን ሰጠ ምን ይከብዳቸዋል ያን ማዞሩን። ያ ማለት ነው እና እንደዛ ነው የሚሄደውና ብዙዎቹ ጋር አብረን ነው የምንሰራቸው እንደዛ ናቸውና አለቆችም አሉ አብሮኝ የነበሩ ወታደር ቤትም አብረን አለን። ቢዝነስ ላይ ውትድርና ቤት መሆን ምን ተጽዕኖ ወይም ኢንፍሉዌንስ? አዎ ለዛ ብቻ ሚሊተሪ ላይ ነበሩ ግን ሰዎች ምንድነው ብዙ ጊዜ ለጥፋት አይጋለጡም እስከምትሞት አያጠፉም። እስከ እንደ ገደል ይግባ ብሎ ለምሳሌ አንዳንድ ሰው አይተው ነው ውሃው ይፈሳል የፈሰሰ ያየ ጥሎ ያልፈዋል። ግን በዛ ጊዜ የነበረው ወታደር ግን እየፈሰሰ ማየቱን ስለልቦኑ አይቀበልም። ምን ያህል ነው የዚህ አሁን የሚያማክሩ ሰዎችን ምክሮችን የምትቀበለው እንዴት ታመዛዝነዋል? አንዳንድ ሰው ባለሀብት ማይቀበላለ ኢትዮጵያ ላይ ግማሽም ይቀበላለ ሙሉም ይቀበላለ ሰው የቱ ነው አንተ ከዛ ውስጥ? እኔ ሙሉንም አልቀበልም። እሺ እንደ ሁኔታው ነው እንደ ሰውየው የሚያመጣልኝና እኔ የምፈልገው ነው የምቀበለው። ሆቴል ለመስራት አስቤያለሁ። አሁን ለምሳሌ ቤስት ዌስት አቶ ፍሳ ይባላል የኛ የሆቴል አማካሪያችን የዚህ ምንድን ነው ስካይላይትን ቦርድ ነው ብዙ ሆቴሎችን አማክሯል እኛንም ያማክረናል። እና ከአቶ ፍሳ ጋራም እንደዛው ነው ያው ከእሱ ጋር አብረን እየሰራ ነው እሱ ነው የሚያማክረን በሆቴል እንትን ላይ። እና ብዙ ጊዜ እንጣላለን በአንዳንድ ነገር ግን ብንጣላም እሰማዋለሁ የምሰማውን ያህል የምፈልገውን ነው የምሰማው ከእሱ ላይ የማላቀውን እና የምፈልገው እንጂ የሰጠኝን ሁሉ አልቀበለውም። እና ብዙ ጊዜ ለዋለሁ እኔ ተጨቃጨቀኝ እስከ መጨረሻ ነው የምለው። ከዛ ግን እሱ ስለተጨቃጨቀኝ በሱ ውስጥ አልሄድም። የእሱንም ደግሞ ሙሉ ለሙሉ ሁሉንም አልቀበልም አልልም። እንድቀበለው ነው እሱን የፈለግኩት እንዲያስረዳኝ እንዲያማክረኝ የተቀበልኩትና የሚችለውን እቀበለዋለሁ። ግን ሁሉንም የመቀበል እንትን የለኝም። ቅድም እስከ 4-5 ክፍል ለተማርኩት ብለሃልና ግን ብዙ መማር ይፈልጋል እየሰራ እየመጣህበት ያለውና በምን አይነት መንገድ ነው የምትማረው የሚመስልህ አንተ? እያቃጠለኝ ከህይወት ነው የምትማረው? ከህይወት ነው የነካሁት። መሪንም ትሰማለህ? እሰማለሁ። ስለ ያው ከልጅ ጋር ነው የምትሰራው? ልጅ አባው ይሰራል። ለቀጣይ ቱሪስት ቢዝነስ ለማስተላለፍ ምን ትላለህ? አዎ እኔ እየሰራሁ ነው እየደከምኩ ነው። ልጄ ካስቀጠለው ደስ ይለኛል። እንዲያስቀጥለውም እየመከርኩት ነው ወደ ኋላም እንዳይቆጨው። ለምሳሌ እኔ አሁን ባዶ ነኝ። ነገ ተመልሼ ባዶ ብሆን ምንም አልሆነም። አዎ አፈርነና ወደ አፈር ተመልሳለሁ ሌላ ነገር የለም። ግን እሱ አሁን እዚህ ከደረስን በኋላ ካጣን የሚመጣው ቁጭት ብዙ ነው። ና ነገር እንዳይቆጨው አሁን መከራዋለሁኝ እዚህ ቁጭት ውስጥ እንዳይገባ በህይወቱ። ለኔ ግን እኔ ከደከምኩ በኋላ ሲፈልክ ክብሪት ለኩሶ አቃጥለው ዩሱፍ አንታ ነው። ለኔ ምንም ጉዳይ አይደለም። እኔ የምችለውን ነው ማደርገው የምችለውን ነው መሰራው። ስራው ላይ ሲያመሳሰላችሁና ሳያመሳሰላችሁ የሚቀራው ነገር አሁን ለምሳሌ በኔና በአባቴ በተለይ አብረን ስለምንሰራ እሱ ብዙ ጊዜ በጣም ማስፋት ይፈልጋል። ስራውን የሚያቀራርቡን ደግሞ ሀሳቦች አሉ። እሱም ዩ ኖ በአዲስ ሀሳብ ሳመጣ ሲመጣ ይህንን እናርጊያ ይሁን ስል በጣም ሰፊ የሆነ እይታ አለው። አንዳንዴ ባይረዳም እንሞክረው የሚለው በደንብ እንትን አለው። በዛ በጣም በደንብ ጥሩ እንትን አለን ብዬ አምናለሁ። አንድ አይነት ሀሳብ የግድ አያስፈልገንም ብዬም አምናለሁ። እና በአንተ እንደዚህ አይነት ነገር ይገጥማል? የሚያለያያቸው ሀሳብ አለ? የሚያቀራረባቸው ሀሳብ አለ?
ከልጅ አው እንዳንተ እኔ አንተ ያባተንም ኢንተርቪው ሰምቼ ነበር ጥሩ ነው እና ያው ያባተም አድናቂ ነኝ የዛ ድረስ እና ግን ምንድነው እንደዚህ አይነት ነገር ይፈጠራል የተለያየን ሰዎች ነን ያንተና ያባተ የኔና የልጅ ትንሽ ይለያል ለምን አንተ አባተ እስከ ልጅነት ጀምሮ አብሮ ነው ያደገው እኔ ግን ከልጅ ጋራ በጣም በተለያየ ህይወታችን እንደ በስደት በመናም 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 ና አሁን አውረን ስንመጣ ብዙ የሚያጨቃጭቁ ነገሮች አሉ። ብዙ የሚያጨቃጭቁ ነገሮች አሉ ግን ያ ግዴታ እንደሆነ ቀበለዋለሁ። ለምን ለመዋሃድ ጊዜ ይፈጃል? በየጊዜው የተዋሃድን ነው የመጣ ነው። እንዳልኩ እኔ እድሜ ሙሉ በስደት ነው የኖርኩት። እና በጋጣሚ ነው ባለቤቴን ባንድ ቀን ዛሬ ነው የተጋባ ነው። አብረን መኖር በጋጣሚ ነው ማምነውና አብረን መኖር ጀመረ። እሱ ሁለት አመት 6 ወር ሲሆነው ነው ከዚህ ሀገር የወጣሁት። ከዛ በኋላ ከ9ና ከ10 አመት በኋላ ነው የተገናኘነው ከሱ ጋር እኔ ጋር መጣ። ከዛ በኋላ ደግሞ እነሱ በመጡ በ5ኛ ወራቸው ደግሞ ጥያቸው ወደዚህ መጣው። ከዛ በኋላ እየተመላለስ ኮላንድ ነው እናገናኘው። እና እንደዚህ እንትን ሆነን የኖርንበት ጊዜ አጭር ነው። ያንን መሸፈን ለኔም ሆነ ለሱ ከባድ ጊዜ ነው። እነሱ ተቀራርበን መስራት ከባድ ጊዜ ነው ግን መቻል ግዴታ ነው ደግሞ። እሱ ወራች እስከሆነ ድረስ ችሎ ያው ማጣላ ብዙ ነገሮች አሉ ማጥቀላቸው። እሱም ያው እንዳልኩ ጥሩ ልጅ ነው። ያን ነገር ችለን የማለፍ ጉዳይ አስቸጋሪ ነው። አሁን አንተ እንዳልከው ነው። እኔ ብዙ ጊዜ እንዳልኩ ተፈጥሮዬ ነው ዘም ማለበት። እሱ ግን እንዳንተ ነው እንደምትለው ሰብሰብ እናድርገው ቆንጠጥ እናድርገው የሚለው ነገር አለ። እንግዲህ ያ ሁሉም ልክ አይደለም ማለት አይቻለም። ሁሉም ደግሞ ልክ ነው ማለት አይቻለም። እሱ ልክ የሚሆናቸው ብዙ ነገሮች አሉ። ከኔ በላይ የሚያቃቸው ብዙ ነገሮች አሉ። እኔ ደግሞ የማቃቸው ነገሮች አሉ። ለምሳሌ ቀደም እንደነገርኩ አባቴን ስጠይቀው እኔ አቀዋለሁ ግን ተገንዝቤ ብዙ ሰዎች ጋር አለ እንዴ ብዬ ይያልኩት አንተ ስጠይቀው ሰዎችን እንዴት ታቃለ ብለ አባቴን እንዴት ነው ሰዎችን የምታቀው ብለ ስትጠይቀው ልክ ነው ልምድ ነው ያ ነገር ከየት ይመጣል ስል እኔ ለምን አያቅም ብዬ ልጄን አንዳንዴ ይሄን ነገር እንደዚህ አይነት ሰው እንዴት ደግሞ እንደዚህ ያደርጋል ብዬ እላለሁኝ። ግን ሊያመጣው አይችልም በምንም ታምር። እኛ ህይወት ችግር ሲቀጠቀጠን ምን ሲለን ስንል ነገር ስንል የመጣን ሰዎች ነን። እናንተ ደግሞ የመጣችሁበት መንገድ የተለየ ሰዎች ነን። ስለ ህይወት ምን ትላለህ? አንድ ዊዝደም ሼር አርግ ብትባል ኑር መኖር ኑር በቃ እኔ መኖር ብቻ ነው ሁሉ ነገር እስከ መኖር ነው የሚባለው አይደል? አሁን እኔ ምንድነው መሰለ ብዙ አሁን የኛ ሀገር ትንሽ የማይረዳኝ ነገር ሁሉም ሰው ሀብታም ለመሆን ነው የሚፈልገው። እና በድህነት ውስጥ ወይም ደግሞ በተራ ስራ ውስጥ አሁን ለምሳሌ ድህነት ማለት ለኔ አይረዳኝም። ለምሳሌ አንድ ሰው ሊስትሮ ስለሆነ ደሃ ነው ማለት አልችልም። ከበያው አንዳንቱ አንድ ጀራ ነው ይበላል ኑሮ ነው የሚኖረው። ግን ድህነት ያለህበትን መጥላት ነው። አሁን ያስከውን ነገር መጥላት ነው ለኔ ድህነት ብዬ ማስበው። ዲና ግን በየትኛውም ሳይዝ ብትኖር እስከ መኖር ነው። በየትኛውም ደግሞ ደስተኛ ሆነ መኖር ትችላለ ራስን። ይሄ ነው እኔ በዚህ በህይወቴ ውስጥ የተማርኩት ነገር ቢሆን እስር ቤት ውስጥም ደስተኛ ሆነ መኖር ትችላለ። እኔ አሁን በቅርብ ጊዜ ነው ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ከሆነ በኋላ አጋጣሚ ሳላቀው $10,000 እንትን የተገኘ ሻንጣ ውስጥ እና አጋጣሚ አንከብክቦ ማዕከላዊ ወሰዱኝ። ታሰርኩና አጋጣሚ እነ ዳንሽን ባንኮች ነው ምናም ገንዘብ አወናብደው ምናም ተብለው ታስረው ነፍሳቸው ተጨንቆ ነፍሳቸው ልትወጣ ለደቂቃ ነው ያገኙኝ እስር ቤት ውስጥ። እና ብዙ የሚያዝናና ነገር ነገርኳቸው። እና በንገተው ሲወጣ ባካቱ ጣብናሉኝ ግብቷል እዛ ውስጥም ትኖራለ ለብድ ራስን ታሰቃየዋለ። ለምሳሌ እስር ቤት ውስጥም ትግባ ሞት ተፈርዶብህም ዳም ሆነ ስደት ላይም ሆነ ምኖር ነው። እና ለምሳሌ አንዳንድ ሰው የሚኖርበትን ሁሉ ደጋግሞ መኖር ይፈልጋል። ያ ስለሚያሰለቸው ነው ድህነት ብሎ የሚያስበው። ደጋግሞ መኖር የለበትም መቀያየር ህይወትን ለውጦ ማየት። ወጋታም ነገር ባለፈው ጊዜ እኔ እንትን ሄድኩኝ እዚህ መታር የሚባል ጋምቤላ ቃልልክ መታር የሚባል ቦታ አልጋ የለም እና አልጋው ትኳን ብቻ ነው ሌሊቱን ሲበላኝ አደረ።
ባለቤቴ ከሞተሽ በኋላ የኔ ልጅ ትንሹን አምጥቼ አሁን ሆላንድ ነው ያለው ከኔ ጋር ነው አብረን ነው ምንተኛው እና ከዛ ቱካን በልቶኝ በጣም አካለውኝ ቤት ውስጥ እንጂ አንተ ምንድነው የምታከው ይለኛል ቱካን በልቶኝ ምንድነው ቱካን እንደዚህ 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 ነው ሆላንድ ስለተወለደ አስረዳሁት ቱካን ይሄ ነው ለምን ትበላለህ እብድና እንዴ ምን ልታረግ ይልክ እዛ ላይ እንዴው ምን እንኳን ይርኩኝ እንኳን ተበሉ አልኩት ለምንድነው የምትበላ ስማ ይሄ አልጋ መጣፈጥ መምረሩ አንተ አታቆም ሁሉ ጊዜ እዚህ አልጋ ላይ ተኛለህ ቱካን በልቶ ሀያቅም እኔ ግን የቱካኑ እክክ ነገ ይለቀኛል የዚህን አልጋ ጣም ማቀው ካንተ በላይ እኔ ነኝ ለምን እዛ ሂጅ ቱካን በልቶ አንተ ግን ምንም አታቀም አልኩት ገብቷል ይሄ ነው ይሄንን ስሜት ማጣጣም ችግርን ማየት ችግር በማየት ችግር ነው ብለህ አለመቀበል ቅድም እንዳልከኝ አሁን ማኒፋክቸሪንግ ሰው ችግሩን ነው የሚያየው እኛው ሁሉ ሙሉ ድም ብሎ እንዳልኩ ቅድም ሊስትሮ ቦን እኔ ራሴን ጠይቀዋለሁ ምን ትሆናለህ ፈቃዱ ቢለኝ ሆናለሁ ምን ነው ሊስትሮ ቦ ምንድን ነው ችግሩ ሆናለሁ ኮሚኒኬም ተጫውቼ ምንም ብዬ ኖራለሁ ምን ትሆናለህ ስለዚህ በህይወቴ ውስጥ ያገኘሁት ነገር ቢሆን በማንኛውም የህይወት መንገድ ውስጥ መኖር እንደምችል የትኛውም ህይወት ለኔ በቃ እስከ መኖር ብቻ ምንም እንትን እንደማይለኝ ነው ይሄ የህይወቴ መንገድ ያሳየኝ ብያስባለሁ በጣም ጥሩ በጣም ጥሩ ጋሽ ፍቃዱ በጣም ደስ ይላል ብዙ ነገር አስተብህናል ታይ ሌሎቹ ሆቴሉም ተከፍቶ ሌሎቹ ማሳፊያዎችም ሰርተህ ደግሞ እኛም እንትን ጎበኛለን ያለህበት ደረጃ እንጠይቃለን በጣም ነው የምናመሰግነው እኔማ እንግዲህ እንግዳችሁ አርጋችሁ ስለጠራችሁኝ እናንተም ለየት ያለ ቅድም ያልኩትን አሁንም ደገምኩት ለየት ያለ ነገር ይዛችሁ ስለመጣችሁ ብዙ ሰዎች ደግሞ የቢዝነስ ሰዎችን ነው ስለሆነ የምትጠይቁት እናንተን የምታደርጉት ይሄ እኛም ይሄ ነገር ይሄ እኛ ተልምድ የኛ ህይወት መንገድ ሌሎች ሰዎች ካስተማረ ድረስ እኛም እንደዚህ ውድሉን ሰጣችሁን ሰዎች መባበት ስለተማሩበት እኔም ደስታ ነኝ በጣም አመሰግናለሁ ቲንክ በጣም እኔም በጣም ብዙ ነገር ተምሬያለሁ ከሞት ጫፍ እስከ ውጤታማነት ያለውን ተምሬያለሁ በጣም ቲንክ ዩ መሪዎች የዚህ ሳምንት ፕሮግራማችን ይሄን ይመስል ነበር መልካም ሳምንት